دنجلي مسخي نمبر وان يوري محاري نمبر تو تسماريان قلدم حيمانات نمبر سري توخل الزايد نمبر فور سامن خبروم نمبر فايف تخل عمز بي نمبر سيك ساماني الجبري وز نمبر سبن بطرم تخلص نمبر ايت فجا قبر عمز Number 9, first 5, other number 10, Amanisa, Susie Eritrean, Eritrean, Lichi Samare, Asfalo Mirbio, the Hagas Zoro, Gabriel Aya, Thomas, the Ipar of Padme, Lula Bahare, Roma, Gabriel Madhen, Sunlight Badiho, Mil Oil, شعبت كدانه ساسو ساسو آگراوی تتراوی روخوی كدانه ریت آبتون تسفای اونا شاید اوا شاید سوری اوا شاید یمحار من تیل نو سوری یمحار اللو برلی ایدروس من تیل کسی کتمانا دولا جاک و دیری محار برکشی ولكن يجب ان يكون هناك نصر يجب ان يكون هناك اشخاص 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 يجب ان يكون برازر برازر ألينا دو ألنا ألينا زمینکل دوبر خورسپس سابا خسته خیلیت سامی ساموئل خدسه امانوئل یمانه محاری ابراهام ویرکیت اصفا و سنبا نمدستکیه ماری عبای جون نحانی زوبی تشی روبي اليسير فاكي بير غابر مسكنا فاكي مسكنا فاكي جنة تكيه والدمكيه الولدات فيش والدر آية أرون تسفى من كيل قرصنا يماني ما خلق تكيه فعاد تسفى سكي الناظر تسفى سلاسي دوسايك سيوم الماز باسيلوس يرمون تسفى قابر شو ما يقره आपको कर रहे मिकेल हाइले सुबह तो कहसाई विजन अब्रहा विजन अब्रहा एरी एरिट्रिया आपको तो हाइले मिकेल अब्बाई सरी सरी Angus of Agos, Nubra, Yusa, Eritrea, Night Eritrea. Just a little bit. Delina, Ephraim, Mopan, and Gerre. Tagas, Barahi. يوسف حجون أم أسرم نايت
Jonas, Ile, Emma, Brhane, Abdu, Salamariam, Yordu Solus, Stefanos Grmai, Mahal Oldai. Hariti Gaurol Ol Gauri Wat Mahari Masrati Ahorki Fish Zarai Zarai Nagede Zafar Zinadede Safani Yasin Fasta Yirka Merkabas Godo Maji FPJ Lilla Sahle يلا استغلى والدربعتي سمرة يماني برخت اسمرم عرش سنائي تحقق ملغيتا مسكن ناردوس مسوالا برخط السفاي كيبيو ريتريان أسمرا تحصي إسحاق دميتشا زرعي Garada, Kusum Lavasi, Garada, Kerbe, Kerbi, Kerbi. Rai Salam, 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 Rotat, Dokumatat, Madame, Madame, the Kahadelbi, Kame, welcome, Kame, see home. Nagalia, come make any home. كم توترو سلام كم تبلوني حانت معالتن دقيق ونون تتقرات إريف اللتن ثمنتاي سلام بزر سلام كرك بتفترو تقاه بسوس البزخاني بعد نحنا نسلام وقان خاف لله لعلينا ذي خبران لعلينا خاء زفلتان يلا المو كم تقول لك زي نفلتان نحالي لان خبران تسلام كأقول لك زي مسانا تخون نايلو مشيت عرستنا بعد كم زاتري واد اللهم حصرن صففن دبالتنيا كلنا مجم أزو شوشال ميديا ننتف بفلاي إذو مها غراويان بحال خجراوي عندنا كل جزء منا تو حسابنا حرمتنا حدي اللي قا أنا سأقام اللون إلنا نزار بينا من البات تارستنا جن إلو مشت أتوم إقدفا ويا نبل فتو تهاجرن من جستنا فتو تهاجرنا من جستنا حادث قوين علما ناسي أنت إذا أيو أبن نحد حد زي مرد دأزر أزلو for example ببز دل خيو ببز خور خيو نات كان قرام فلاي هاگراو كن السخاخال هاگر تطري تقوس قاس قاس قبوق انتخونا ببنات ناقن ابنا نحد حد ناس مرد داق زولو عاي مثل ننقن انتاي تساقا مسكي حسابكم المخرقو من هابو مدبنا مدك ابدا حالا ادك احادا لبي نايلو مشات زي انا باقم كو قد فايا بفلاي نسخون كتون تنوا دس بلني كم تلومت جن هاي بولني تمالي أنا نلبات قال يقوم دير أهو نيرو كابز حج ساعات هاي بولني نعين تصرك هنا اللي بزح مساجد أنا بس بزلني كابز حج ساعات جن هاي بولني يقوم أتمدرك قدام الناس نعهم كبكم سلز دلي أتيت أنت أنا خاب زيادة بس في حيط أنت نول تايت داي مرد دات في الأرض الله تايت ببين خا على ما تات تايت ببين خا من جوجي جال تايت يجرو بي جرو كام فطار نتايت غزاي غزا خادو ولا غزانان غزا خاندو غوربيتنا غريبتنا ندو كمزي كان مفتت على محلات كل حنا انا هاجر نحرنا كنا كل حنا انا منغستنا وي دفاو يا نبهال معناتي يجي نصاغام نغدف فطوم نبوينوم زلو امنت اب هاجر منغستن زي بلوم نبلوم تحنصوم انصارنا تو مالنا وي انصارناتنا لو نبلوم فطوم اب حد علامه هذا لنا فطوم اب حد مسمر زلنا خد انتايت دي مرددات فطر المسكين تايكون قون مخرقهم هابني كل جزيء سقع مخرخهم تهب نخات أطوه مبال سلزي اللي خاء ما تشوفكم تفلطوا مكرتي يد قبر لكم أنا دمرة سكو درفس من أقلين لها قناعي تبينها ينكيو هاي بولوني
سلام بملوهم كبراس كسر كسبراس ديرا بملوهم سلام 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 برخات برهانه نبيات كسته امانويل اريتريا سوري امانويل زرعه اسمرا اريتريا ميزان حطتين مندرا حطم نهم ماتوس سلامون مكنن سيه نبيات كدانه امري زينو طعم ورجو فحاتيرو كبراس كسر بوي كاكي سعزيت انتات خطوة ما لغلتش احنا رالو ما لغلتش احنا ملو سلام بنعهم تتزها بانديرا قابتي قدم تبتن تتن تمتي اسم حربهم همين عمستي من ماما نتبع قلوم انا لو سجاسم اتوتا زحدلو احزاب نحات حدوم تبالعو دول سلام حريمكم تسمعو برحان عوض عشق وقلعكم عزاريكم حلم بحلمو كما هم سوى حد النوت باجت لديه تبتي دبزة سوى عن برخان زلوتي داتنا خسات علم بعلمة رزبي كنت معوض نحان تعلمة حتى خانسكم لحرمة حيني كل النوب اللي كسبسي تبني انتم حزبي بتزا اريترا انتم صدرا بتزا بانديرا قبل قدم قطن تتنكم تيري سمع حلقهم فندير عمسكي من ماما نتبعهم من الله سكاسم بيكا سعدلو أحزاب نحاك حلوم كبالعو دول سلام حريمكم تسمعو برهان عوض عشب وقلعكم ماري أزاريكم علم بعلم كما قمت هو أحد الوطن لا جلبتي انتي دبزة صوان بالحاز لوتي انتنا خسد علم بعلمة بسكي كنت موت نحات علمة وقتا خانس كوما نحات من حيلي كل النابلي بسكي تبني انتا رولا لو Very only now, Selena. Come and come, the Lord is seven. Look, it's a new one. This is the Harris. Come in, la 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 la. Settle the guys and I must be long. The God, your hope, Abdu. You are out of Howie Palace. Sit me a message on me, Pomodo. You are out of Howie Palace. Sit me a message on me, Pomodo. زيت بيتاخ كتندي سبا زيت بلي عدو مزبا سلام دا تزع ريترا بدا عمر سلحات سيجيلكم عصورا تعمال بحش كوبان بحاد متحيلي كل من دا بغير عدا زيت بيتاخ كتندي سبا زيت بلي أبنا يرخوا تخليني قالوا تفحنا نور أسمعكم
ልበልኩም ኣለኹም መስለኒ እቲ ግዜ መታኩም ቁጥብ ቀዳምነት ዕድል ንዓኹም ክህበኩም እየ ተዘይተጋጌ ድረኣኹ ጥዕምኒ ሓራይ ኦኬ ውድዕብዮ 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 ሓምድላይ ብሰላማ ሰላም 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 ኣነ ፈሊመያ ምቦ ፅቡቅ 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 ራይ ሰላም ወድዕብዮ ቀፅል ኣርስትና ሪኢካ ኣለካ ምስለኒ ሓንቲ ገመለይ ሞ ብመጀመርታ ኩሎም ደቂቀረይ ጀጋኑ ሰላም በለይ እንኳዕና እዚ ጩራ ናይ ሰላም ኣብቃዓና በሎ ሞ ንኩሎም ኣሜን ኣሜን ሃገራውያን ኣሜን ኣሜን ዓራይ ኩሉ ግዜ ታርስቲ እንታይ ትብለልካ እቶም ይግደፋውያን ንብል ወይ ፈተውቲ ሃገርናን ህዝብናን ሓደ ተኮይኑ ዕላማና ሲ እንታይ ዳ እዩ ኣብ ነኒ ሕድሕድና ዘይምርዳእ ዝረአ ዘሎ ፅቡቅ ፅቡቅ ኣርስቲ ድዩ ብፅሒ ምርጅግና ኣነ ሕጂ እንታይ ክብሎ ዝክእል መሲልካ ሕጂ እቲ ኩሉ ሰብ ብፍቅሪ ሃገሩ ብፍቅሪ ህዝቡ ድነት ህዝቢ ንድዩ ሕጂ እቲ ኣብ ነኒ ሕድሕድና እንታይ ይመሲልካ ንሓደ ርእሲ ክልተ ርእሲ ኣብ ሓደ ርእሲ ክትገብሮ ቁሩብ ግዜ ወስደልካ ንድዩ ሕጂ እንታይ ክብሎ ድኒካ ካባ ጀሚረ ከም ደቂ ሰባት ቁሩብ ድኽመት ኣለና ካብ ሕፅረት ፖለቲካ ካብ ሕፅረት ኣፍልጦ ካብ ንእሽተ ዓቕሊ ሕጂ ካብዚ ዝተበገሰ ተዘይ ኮይኑ እቲ ህግደፋውያን ትምስና ኩልና ሃገራውያን ትምስና ኩልና ኣብቲ ንእሽተይ ንእሽተይ ነቕዓ ዝፍጠር ዘሎ ካብቲ ኣፍልጦ ዝሓፀረና ኮይኑ ስምዓኒ ካብ ዘይምፍላጥ ካብ ሰኣን ከምዚ ይቕረ ዘይምበሃል ሓዳግ ዘይምዃን ኣስተውዒልካ ዘይምክያድ ካብዚ ዝተበገሰ ኮይኑ ስምዓኒ ሕጂስ ብዙሕ ወቅት ኣይኮነን ግን እቲ ቀንዲስ በቃ ካብኡ እዩ በቃ ካብቲ ርጊእልካ ዘይምቅማጥ ይቕረ ዘይምበሃል ሸለልካ ዘይምፍላጥ ካብቲ ሕፅረታት ዝተበገሰ እዩ ብዙሕ ካብ ብዙሓት ስባትካ ከምኡ ከጋጥመና ከዓ ንቡር እዩ ምክንያቱ ሲ የጋጥም እዩ ሕጂ ግን ዝያዳት ንቕሓት ግና ኢና ሕጂ ካብ ሕጂ ክንኮነብሎ ኣለና ካብቲ ሕፅረታ ክሉ ጠጥራይ ክብሎ ዝኽእል ኣነ ብፀሒነኩ ሕራይ ቴንኪዮ ተስፋ ኣሎም ይዕብዮ የመስግነካ ብስመይን ብስመት ደቂ ሓደል ብንቐኒ ኣለ ኣነ እውን ብልግ የመስግነኩ ቴንኪዩ ኣራይ ሙልጌታ ኦኬ ሄኖ ኣንኩ እንኳ ሓኩስና ሙሉ ሓኩስ ንግና ማዲ ዝበግማ ዝበግማ ኦኬ ኦኬ ኣስጉዶም ኦኬ
اوكي بليهم دحانت اوكي قرب دشكي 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 قبري اهلا اهلا مرحبا سلام كم يوعد قاعد قبري سلام سلام غابر حسين كم يوقنكم سلام شكرا لما دبنا مدبك حد سلام تحت عم بلغالو قبري قلت سلام تحت عم راي تايد كاتاتلنا الله هذه هارسنا نايلو مشت حجي درقا حجي اتو اذا اسك دبي ما بزل قطوم هيك دفاويان نبل فتوتي هاجرنان منقستنان حادث قوينو علاما ناسي انتايدا ايو امن ان حد حدنا زي مرد ازر زلو ما حد انتايدا اي دي محزان ان حدينا دي رد دي مرد ازر زلو انا كون تاي خبزخل ندعي ولا رداك اكيد هذا تنقحات دي بقول جرنا دلو ترديل دي بقول جرنا دلو رديل دي خلال القرآن على ثاني تنقحات اتي معنا نخبتني لو نياتي بحان سابها قراءو غينو هير مين تبهاي لو بدايها قرون بدايها زمون يدبر جول السب أما أقول زبتن زول مفلاي نسون ولا حنقولنا دي لو يقو إنها فلت نايسي مش نخابون نركب مالك أجي أنا أنت أقول زلي ولا دي دي مرد ده أقول طب ردي دي مرد ده إلا نا نسينا على زبتن سب إنها فلت نايا خلنا خبتنا نا إنها فلت مش نا بعلنا خاني ناتنا صناعات مالك أجي انا حزن ايوا ركدي لنا هو مزي شدت ديو زورنا دلوت من واحد شدت دي ركب بينا دلنا هو انا ترك على لنا ولا شنو نصرح يلن بس هذا سب بمن تاريخ دايم اسمه مع دايم رداد دلو اما هل كانت يوم معاها وصلوا خير كل قيد القصه حجر وعلو دلو ما انا خلص ما يوم كلنا نعم يح لنا عندنا عقد سي مشينا انا ام اكينا نايد سينا نبت اجي انا تاع ولدي و دي بزنا عيش ركت تاعش مولنا بحاج ريقنا لنا بقيسنا لنا انا تو بقيسنا لنا بر يردانا لو نعانا غبتنو نعانا خزربو سلامنا خزربو 24 ساعه لا فلت تخلها مليش كان تقبل كانت ناتهم فها مش تخبتن كلها يبتون غيام دلو أنا الفان بحسني كالينا نعين نعحنك فرالي وخيد القصة حرب سواك الله أجي نزل لا فلتنا خلنا قلنا أنا الفان تاين خون نتناتهم زرواد نسمعوا مالك أجي أنا سوتنا يبسي قرنا الله لنا قلنا بسدتنا من واحد ولا تايو وخصوصنا يبسي قرنا لنا خولي الفلان حراي Thank you. Azim is gonna cut the shaka gabre with the gabre on it. So my name is Mother Becca Delbin on Shiana for the heart. Thank you. Thank you. All right. Okay. Ahmed Usman. Ahmed Usman. مرحبا زي احمد عثمان تحدو حميم سيخو صبو بوغنكا حميم سيخا صبو مجمرتان تحدو سنة حقوس كلهنا حقوس كلهنا ملو حقوس تحذب لنا بزي تقام الزين نلمن مانت امين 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 يقول له فتاري اوه شلازو تا افتح التخصصهم اللي سعبزنا نحنا هيد دفاو يعني السبرسي بسم الله عبد الله كناسات زلوا عبد الله كناسات زلوا مزي هلو كناسات حجز قلنا نايون زلنا نايون مالتي كم إحيان بحرد آخرين كان منستر عثمان صالح سمالي نحنا حد هزبي هنا يبل نير حد هزبي دوب كان هايقار دناني ويبل نير ومس كستان زي كم حدا أكان زي أحجي مزارة بيتخينا مالاتي سب كم
ككم يشرف وصم اتهم هداخيه ويان كلهم اتهم فقاهم كلهم ببناتهم يشرفوهم يشرفوه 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 التنقر عمتها يبادح مالتي عبقال نقر يبادح مالتي سلازي بناتي رزي يتنسى يخبل مجمرتا زخولو نهقدف كإلا مدد عنحي وين تستخدم برد عنحي بمولو The game is over. The game is over. تتواصل أبكيعيو ويانه سرحة أبكيعيا تقامي سرحة أبكيعيو حقي رسيعو زعوات كل جزء هكذا كالذي كان في كبر بصحي عثمان صالح الزبالو التهزب تاعت كلتي بحان صابي ينبر نيرو قدم نيرو حجيخا ينبر عالو كالذي زخونة أقم بحر حجي ويانا ويانا باي زيا خبارسنا خبارسنا توصل الله دحان كمارس تحجي الله هنا عاد حان كنت انتنا يقن زيا خبارسنا توصل الله عثمان قزيا خبارسنا اوكي دونت مالسي عبتنا يكتخمل زخوانسي انت هم عبتخ دبر تزلي The game is over كل جزء حكذا خايان خينا بس نحن مسمرنا هنا نقوع قبل خاذلي قال هو حد وصفه نغرب لي اوكي ثانك يو عزيز زنك احمد أوكي. عثمان ثانك يو باي يغني لي الراي اوكي قال اوكي يلن نقدم يدلو هاي بولني تغزي متان كون كتب اسفح حبلكم كنتنتوا خبارتنا وصايخه انت زي غلطنا تمرصي خول معناته تاع استنا دلا توم هيغدفاويان بالفتوتي هاجرنان منغستنان هذا تخين علمانا سي انتي دا ايو امن نحد حدنا زي مرد دا در ازرلو تاي دا يسغا ياتم دلا وين تا دايت شجر مفتوح يوز مسل اب كم زي اتذكرنا قزارسنا وصاين تزاي تزارنا تغزي متان كون قطب بحالاي كون كون ولا حن صغام يلن كن كبارسنا وصاي تخينا كن قورك صغمنا اي معناتي لذلك ابزا ارسنا تمركشنا نت غزينا متان كون قطب دلوكم اوكي لذلك زيات مسل من البعض هاي انت بقولكم نصبغ ليرو تزاي بقولكم نكن اوكي الغبره نغير يلن انت هغبر مسلكم اوكي سلازي عنت موسيقى خاغاب زوكمي قرب عدل كنص بيكم تغزيكم قطبلو سلاز دل انتقاملو سلاز دل انا قرب فوقكم الله يرداني غير تاغزيكم قطب انتقاملا سلاز دل اراي هاي كتب لنا تسفى قبر بملوكم تم حجي تعطوا دلوكم سلام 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 كلهم ويلي نقاش روين دبساي فيلمون بلاي حسين روب كلهم عزيزو تم حجي تعطوا دلوكم سلام سلام اردد العالم فريده مساحة تمين يتنزل معذرنا مستجم جميل عقمي وعقمي مامي بزوح الدمي حيرك العظيم ريني عقمي وعقمي حكينا فريده جديد صلاتي بقي بماري دخل ببحري جزايكا عم فراري إيماني زيت الزراري إذا أخبرنا
ሀራይ እንተለኹም ወን ክሪአ ሕጂ ዕድል ሃይ ዝበልኩም እንተለኹም ኣይዘ ኢትዮጵያ ኦኬ ሀራይ እሞ እንተዘየለ ኩሉ ግዜ እቲ ግዜ መታን ክንጥቀመሉ ገለ ባእታታት ኮይኑ ወይ ዘጋጥም ዘሎ እንታይ እቲ ሽግራት ብወገናተይ ክትንትኖ ክፍትን እየ
ራይት ባር ምናልባሽ ትኮሜንትኹም ኣይመፀንን ስለ ዘሎ ኣይተሓዝለይ ዝኾነ ርእቶ ትፅሑፉ ትህሉ ትኾን ኢኹም እቲ ኮሜንት ግን ኣይመፀን ኣሎ ምናልባት ናይ ቴክኒክ ጉዳይ ናተይ ክኸውን ክእል እዩ ብሳብ መክዕ ራይ ንገብረሉ ወይ እውን ዝኾነ ነገር ኣሎ ማለት እዩ ምናልባት ሕጂ ንሕና ሃገራውያን ኢና ንበሃል ንምካሕ ኢና እውን ብሃገርና ንምካሕ ኢና እውን ብህዝብና ማለት ንኩላህናቶም ኤርትራውያን ሃገራውያን ንበሃል ወይ ህግደፋውያን ንበሃል ማለት እዩ ሕጂ እቶም ኣንፃር ህግደፍ ዝበሃሉ ህግደፍ ኢሎም ንዓና ትፅርፍና ንሕና ካ ተቐምርቲ ኢልና ንፅርፎም ከም ልምድታት ኣፀራርፋ ማለት እዩ ግን ሃገራዊና ኩላሃና ግን ኣስማትና ግን ይፈላለ ገለ ደጋፊ ገለ ካ ተቋሚ ተባሂሉ ነቲ ሓሳብ ፍልልይ ኣሎ ማለት እዩ እስኪ ሕራይ ንሎሚ ብዞም ደገፍቲ ዝበሃሉ ሓደ ድዩ ዕላማታትና ሓደ ድዩ ረኣይና ሓደ ድዩ ድሌትና ባህግና እንታይ ኢና ከነደሊ እንታይ ኢና ከባህግና እንታይ እዩ ዕላማታትና መሰረታዊ ዕላማታትና ከእንታይ ይመስል ምናልባት ኣብ ሶሻል ሚድያ የ ድለኒ ሕጂ ኣባይታይ ኮንኩን ኣብ ሶሻል ሚድያ የ ድብላዕነ እጂ ኣብ ሶሻል ሚድያ ኩም ትሪኦ ተጋማሚዑ ኢካ ትርኢ ገለ ናቱ ቁራ ፈሊ ገለ ናቱ ጉሩፕ ፈሊ ገለ ናቱ ጌራ ክዕቢ ገለ ናቱ ገብር ገለ ገብር ሕጂ ኣብዚ ፍልል ያ ኣሎ እንታይ ይፀገም እስክታይ ይትሽግር መፍትሒ ኸ እንታይ ይመስል ምክንያቱ ሃገር እንታይ እያ ትደሊ ሓድነት ትደሊ ፍቅሪ ትደሊ ሕድሕድ ምክብባር ትደሊ ንቕሓት ኣሎ ውዳቤ የድሊ መኸተ የድሊ ኩላ ናብዚ ሶሻል ሚድያ ንክነፅፍ ግን ሓደ ድዩ ዘሎ ሓሳብና ሓደ ድዩ ዘሎ ዕላማና ሓደ ድዩ ዘሎ ንቕሓትና እቶም ኦዴንስ ዋላ እቶም መራሕቲ መደብ ንበሃል ማለት እዩ እጂ ጥቕንዲ ጠንቂ ማለት እዩ ኣብ ኦዴንስ ኣሎ ጠንቂ ኣብቶም መራሕቲ መደብ ዝበሃል እውን ጠንቂ ኣሎ ኦዴንስ እውን ንገዛ ርእሱ ገለ ኣለዎ ኣብ ገለገለ ጉድለታት ትሪኢካ ከም ሰብ ሰባት እዮም ቀንዲ ግን እቲ መራሕ መደብ ዝበሃል ከምዚ ከማይ ማለት እዩ እቲ ጉድለታት በዛሕባና ክህሉ ክእል እዩ እቲ ጠንቂ ግን እንታይ እዩ ምናልባት እዚ መደብ ኣለና መደብ ደቂ ሓደሊ ዝበሃል እዚ ናይ ኩሉ ነፍሲ ወከፍ ኤርትራዊ እዚ ስም ከዓ ናትና መደብ ጥራይ እዩ በዚ ስም እዚ መደብ ከዓ ክሽቅጥ ዘለ ሰብ ኣይነፍቅድኒ ኢና ግን ነዚ ስም እዚ ተጠቂሙ ልክዕ እቲ ዕላማታት ናይዚ መደብ ደቂ ሓደሊ ብሒዙ ክጓዓዝ ዝደሊ ሰብ ነፍሲ ወከፍ ንክልክሎ ሰብ የለን ነዚ መደብና መደብ ደቂ ሓደ ልቢ እናበለ ኣንፃር መደብ ደቂ ሓደ ልቢ ወይ ኣንፃር ካልእ ዕላማታት ናቱ ጎስጓስ ወይ ብስም መደብ ደቂ ሓደ ልቢ እናልክካ ኣብ ካልእ ናይ በይንካ ግሩብ ዓልየት ዕርክነት ዓድነት ዝበሃል ኣሎ ውራጃነት ምጉስጓስ ግን ኣይፍቅድን እዚ ሰብ እዚ ዘጠመቕናዮ ንዓና ክጠቕመና ኢልና እዚ ብስምናትና ከዓ ሕማቕ ነገር ክገብር ኣይነፍቅድን ኩላህናቶም ኦዴንስ ንኹን ዋላቶም ኣብ ዝደለና ኣቕረብቲ መደብ ማለት እዩ ምናልባት ግን ንሎሚ ቁርብ ኣነ ኣብ ናተይ ዝተረኣየኒ ገለ ሓበሬታታት ክህብ እየ ማለት እዩ ውልቃዊ ድሌት ምስ ሃገርን ህዝብን እተኣሳሰር ዚ ወይ ተፈላጥነት ንምጥራይ ማለት እዩ መብዛሕትኡ ሕጂ ጉሩብ ዝበሃል ሕማም ኣሎ ጉሩብ ካብቲ ድኸፍአ ሓደገኛ ዝኾነ ኣዕናዊ ንሕብረተሰብ እዩ ጉሩብ ኣዕናዊ መሰረቱ መበገሲኡ እውን ጉሩብ እንታይ ማለት እዩ ትርጉም እንተይልና ኩሉ ግዜ ኣዕናዊ ኣነ ብመሰረቱ ጉሩብ ዝበሃል ካብ ብመሰረቱ ሶሻል ሚድያ ካትነጥፍ ኣነ ኣትየ ፍልጥኒ ዋላ ተእተውኒ ይወፅእ ዳ እምበር ኣብኡ ኮፍ ኢለ ከምዝናቶም ኣንቺ ምንቺ ክብል ኣይደሊን እየ ኩነታት እውን ስለ ዝዕዘብ ማለት እዩ ኩነታት እውን ስለ ትርኢ ጉሩብ ማለት እንታይ ኣዕናዊ ወይ ከዓ ናይ ዕላማ ዘለዎም ኣዕነውቲ ሶሻል ሚድያ ኣዕነውቲ ሕብረተሰብ ዝኾን እዩ ጉሩብ ዝበሃል ከሰኩፈኩም ነገር የብሉን ንምንታይ ኩም ኢለ ኣብኡ መብርሂታት ክበሉ እየ ማለት እዩ እዚ ጉሩብ ዝበሃል መሰረቱ ናይ ዝኮረዩ ሰባት እዩ ወይ ከዓ ናይ ሓደ ናቱ ስም ክዕቢ ዝደሊ ገዛና ዝብል ስም የጠምቆ ኣነ የትዮም ኣነ መራሒ ናይቲ እንታይ ዝበሃል ኣነ ኣድሚን ናቱ ተባሂሉ ስም ናቲ ክዕቢሉ ነቲ ጉሩብ ገለ ሽመውፅ ኣሉ ማለት እዩ ሓደ ንሃገራውያን ምጥቃዕ ዝበሃል ኣሎ ናይ ሕሜታ እዩ ጉሩብ ማለት ቃል ብቃሉ ኣነ ጉሩብ ኣለን ናይ ሓምን እየ ዝብለኒ ሰብ የለን ብንፁር ሶሻል ሚድያ እንታይ ይመስል ብወግዒ ዓቕምና በርክቶ ስለ ዘለና ሶሻል ሚድያ ዕንወቱ ክሳርኡ ነናትና ዓቕሚ ኣለና ዋላ ሚኢቲ ካብ ሚኢቲ ተዘይበለና ሓምሳ ካብ ሚኢቲ ስሳ ካብ ሚኢቲ ክህልወና ክእል ናይ ነፍሲ ወከፍ መራሕቲ መደብ ማለት እዩ ጉሩብ ማለት ግን ኣንፃር ሃገራውነት ኣንፃር ኩሉ ግዜ ሓድነት ዝጓዓዝ ቃል ብቃሉ ትርጉም ዘለዎ ኣይኮነ ጉሩብ ክንብል ከለና ካብዚ ሃገራውነት ተባሂሉ ኣብ መንጎይን ኣብ መንጎ ሓደ ንኣብነት ኣሰር ኣሎ ኣሰር ጅግና ምስ ኣሰር ጅግና ኣነ ንሱን ብሓሳብ ደይ ክንረዳዳእ ንክእል ኢና እቲ ንቕሓት ዘየለ እንተኮይኑ ሕጂ ኣሰርታ ይገብር ብቐጥታ ናቱ ገዛ ከፍት ንዕኡ ሕጂ ገዛ ከፍት ከለካ ሕሜታ ምስእካ ኣላ ፕሮፓጋንዳ ምንፋሕ ሄኖ ከምዝገብር ሄኖ ከምዝገብር ሄኖ ከምዚ እዩ ሄኖ ከምዚ እዩ ሄኖ ከምዚ እዩ ሄኖ ከምዚ ፕሮፓጋንዳ እዩ ዝነፍሕ
መሰረታዊ ጌጋ ግን ናቱ ዋላ ናቱ ተዘይኮነ ናተይ ተኾነኻ ኣብቲ ናተይ ንዓይ ከረዳእኒ ዳ ይዘለዎ እምበር ኣንፃር ናተይ እንድሕር ዝጉስጉሳሉ ሕጂ ሃገራውነት ኣይኮነ ኣነ ሃገራዊ የ ኢለ እንድሕር ሃገራውያን ኮፍ ኢለ ሒዘ ድሓድር ተለ ነቲ ጉድለት ናተይ ዳ ነቐፌታ ከቕርበሉ ዝኽእል እምበር ኣንፃር ናተይ ክጉስጉስ እንድሕር ኮይኑ ዝሕጂ እንታይ እዩ ትሕተ ሃገራውነት ዝበሃል እዚ ዓዳውነት ኹን ዓርከይ ዓርከይ ወይ ዓዲ ዓድካ ዝበሃል እዚ ናይ ግሩፕ ኣስማቱ በብሓደ ክንደልና ክንፀውዖ ናይ ድኮረዩ ሰባት ማለት እዩ ድኮሩ እዮም ሕሉፋት ሃገራውያን ክኾኑካ ይፅዕሩ ማለት እዩ እዚኦም ሕጂ እንታይ እዮም ውልቀ ተፈላጥነትን ኣንፃር ሃገራውነትን ዝጓዓዙ እዮም እዚኦም ጉሩባት እዚኦም ማለት እዩ ገለ ከዓ ውልቃ ወሃብቲ ድበሃል ኣሎ ንኣብነት ኣለና ዋልቲ ሃገር ናይ ውልቀ ሃብቲ ክድልብ ከይደቀሰ ዝሓድር ማለት እዩ ደሰክፈኩም ነገር የለን ብጭብጢ ዝሓዝናዮ ነገር ስለዘሎ ማለት እዩ ናይ ውልቆ ሃብቲ ቪውስ ክርኢ ሙሉእ ለይቲ ድሓድር ማለት እዩ ብዛዕባ ሃገርን ደቂ ሃገርን ብዛዕባ ዝኾነ ቀንጣብ ድበሃል ደይብሉ ሕፍር ከብለኩም የብሉን ስኸፍ ከብለኩም የብሉን እዚ ከዓ ናይ ውልቀ ሃብቲ ምድላብ ማለት እዩ ውልቃዊ ሃብቲ ቪውስ እንዳገበርካ ደቀሬ እንዳልካ ደቀሬ እንዳልካ ገለ እንዳልካ እንዳሓስካ እንዳታለልካ ሓደ ናይ ቅድሚ ሰለስተ ወርሒ ዝነበረ ናይ ሎሚ ኢልካ ተቕርቦ እዚ ውልቃዊ ሃብቲ ንምድላብ ተባሂሉ ወይ ከዓ ተፈላጥነት ከዓ ምስኡ ኣለዎ ማለት እዩ እዚ ከዓ ኣንፃር ሃገራውያን ንሃገራውያን ተመሲሉ ኣብ ውሽጢ ዘይምርድዳእ ዝፍጥር ማለት እዩ ሕጂ ምስኒ ምስቲ ረብሓ ሃገር እምበር ረብሓ ውልቃውነት ዘይብሉ ሰብ ሕጂ ክረዳዳእ ኣይክእል ክረዳዳእ ኣይክእልኒ መሰረቱ ናይ ኣሰር እንድሕር መደብ ኣላ ምስ ናይ ኣሰር ኣሰር ሕጂ ብዛዕባ ሃገር ህዝቢ እንድሕር ትጉስጉስ ኣላ እሱ ውልቃዊ ረብሓ እዩ ዝደሊ ሕጂ ንዕኦም ዝመስሉ ሰባት እዩ ክጉስጉስ ዝደሊ ሰብ ሕጂ እንታይ ኣቱ እሱ ኣብ ህዝቢ መግመማዕ ካኣቱ ኣውራጃነት ኣቱ ደየለ ዘይተባሃለ የቕርብ ዘይነበረ ከዓ የቕርብ እዚ ሕጂ እንታይ እዩ ኣንፃር ሃገራውነት እዚ ሕጂ ኣብ ውሽጢ ሃገራውያን ተባሂሉ ብሽም ሃገራውያን ካቨር ተለዊሱ ማለት ወይ ተለጢፉ ብላዕሊ ኣብ ውሽጢ ግን ካልእ ተልእኮ ደልዎ ማለት እዩ ሃገራዊና ንተባሂልና ግን ደቀረ ሃገራውያን ከምዚተኾነ ኢልካ ናትካ ንደቂ ሰባት ክጥምዝዝ ትኽእሎ ማለት እዩ ናትካ ተቕርብ ናይ ውልቃዊ ረብሓኻን ውልቃዊ ተፈላጥነትካን ማለት እዩ ዝሕጂ ረብሓታት ኣሎ ቢዝነስ ዝሕጂ ቪውስ ዝበሃል ኣሎ ሙሉእ ለይቲ ቪውስ እንድሕር ክትረክብ ኮንካ ዋላ ዩቱብ ወሊዕካ ኢካ ትኸይድ ኣብኡ ሕጂ ሽሕ ተሪኦም 2,000 ተሪኦም ስሕጂ ቪውስ ዝበሃላ በተን 2,000-3,000 ዶሞ ዝውሳተን እየ ብከምኡ ገይሩ ስድሩ ኣልዩ ብከምኡ ገይሩ ሂወት መርሕ ብከምኡ ገይሩ ከዓ ካልእ ፈጠራታት ካ ካብ ህዝቢ ገንዘብ ምእካብ ሓደ ካብኦም እዩ ስሕጂ ገንዘብ ምእካብ ዝበሃል ኣሎ ደይኮንካዮ ኮይነ ትብል ደይሰራሕካዮ ሰሪሐ ትብል ደይጋጠመካ ሽግር ኣጋጥሚኒ ትብል ማለት እዩ እዚ ሕጂ እንታይ እዩ እዚ ሕጂ ብስም ሃገር ተመሲሉ ካልእ እስትራተጂ ደለዎ ሕጂ ትደ ዘራዳዳእ እናዘሎ ሕጂ ምሳይ ክራዳዳእ ምስ ኣሰር ክራዳዳእ ኣይክእልኒ ሃገር እዩ ብዛዕባ ሃገራዊ እንድሕር ኮይና መሰረታዊ ዕላማታት ክህልወና ኣሎ ህዝብታትና ፋሕፋሕ ክይብል ህዝብታትና ንቕሓት ዘይብሉ ንቕሓት ክንጉስጉስ ህዝብታትና ካልእ ጠባይ ባህሊ ከይሕድር ብባህልናን ብፖለቲካናን ከዓ ለይትን ቀትርን ክንጉስጉስ ኣለኒ ረብሓ እንታይ ሕጂ ሃገርካን ህዝብካን ደው ምባል እዚ ረብሓ እዩ ሓደ እዚቲ ረብሓታት እዩ በንፃር ናይ ዚ ረብሓ ግን ካልእ ገንዘብ ደይብሉ እንድሕር ኮይኑ ዝናትና ንብል ዘለና ንኣብነት እሱ ሕጂ ተፈልዩሎ ናይ ገንዘብ ረብሓ ማለት እዩ ኣብነት እየ ድበኩም ዘለዎ ኣብቲ ዲታይል ኣያቱንየን ኣነ ሓቀኛ ዝብልተ ኮይኑ ከዓ ተለሚኒ ይምፃእ ገፁ ሕብሩን ድምፅማፁን ከዓ ኣብ ገፁ ክንልጥፈሉ ማለት እዩ እቲ ሓቀኛ ሽሙ ማለት እዩ ኦኬይ ሕጂ እዚ እንታይ እዩ እቲ ኣዕናዊ ኮይኑ ዘሎ ኣብ ናይ ንሕድሕድና ዘይምርድዳ ድሕሪ ሕጂ ኣይክህሉን እቲ ግዜ እውን ፀሓይ በሪቁ ስለዝኾነ ጉሩብታዊ ማለት እቲ ጉሩብ ዝበሃል እዚ ከዓ ሕሜታ ወይ ምሕቢ ትጥቀምላ ሕሜታ ናይ ክስቶ በዓላ በዓል ሄኖክ በዓል ክስቶ ውካታተሉ በዓል ክስቶ ውካታተላ እዚኦም ኣብዚ ናተይ ደይርዩ ዘለዉ ስለምንታይ ኣብ ናተይ ደይመፁ ስለምንታይ ኣብ ናተይ ደይመፃ ስለምንታይ ኣብ ናይ ክስቶ ደይከዱ ስለምንታይ ኣብ ናተይ ንምንታይ ሃይ ደይበልኩም ንምንታይ ላይክ ደይገበርኩምለይ ንምንታይ ሸር ደይበልኩምለይ ክኣብሉ ዝሕጂ እቲ ጉሩብ እዩ ዝሕጂ እንታይ እዩ ዕላማታት ካ ቅድር ሕጂ ዕላማታት ዘይብሉ ሰብ ነቢ ይከውን ነዲ ይከውን ንዕኡ ካ ይከውን ጀመርያ ብሶሻል ሚድያ ዘሎ ስንፍና ዓብዪ ይኹን ንእሽቶ ዓበ ስንፍናታት ኣለና ከባይ ጀሚርኩም ኩሉ እቲ ሰብ ሓንጎሉ እንታይ እዩ ኮይኑ ሰነፍ እዩ ኮይኑ ኣየንብብን እዩ ቆልጢፉ ቆልጢፉ ኣይርዳእን እዩ ቆልጢፉ ቆብ ኣየብልን እዩ እንታይ እዩት እንታይ ትበሃል ናበይ ገፅካ ኢኻ እዚ ስቕኢልካ ዘይከውን ነገር እንድሕር ኮይኑ ቀልጢፍካ ነቲ መኣዝን ከስሕተካ ክጠውየካ ዘለይ ቀልጢፍካ ኣብቲ መስመርካ ክትኣቱ ኣለካ ክትሕዞ ኣለካ ማለት እዩ እዚ ሕጂ ሕሜታ ትበሃል ኣሎ ንሕመይ ኣብ ጉሩብ ኮንካ 40 ሰብ 50 ሰብ ኮንካ ሙሉእ ለይቲ ክትሓሚ ኣንስትን ኣሰውእትን ከይደቀስካ ትሓድር ስራሕካ እዩ ዝሕጂ ሃገራውያን ኢልካ ግን ልዕሊ ግደፋውያን ትብል
ሕና ሂግደፊና ሕና ከምዚ መደብ ኣለና ሕና ከምዚ ኣለና ኣብናትና ተኸታተሉ ዘይከታተሉ ክስቶ ንምንታይ ደይከታተል ክስቶ ንምንታይ ደይመፅእ ክስቶ ንምንታይ ላይክ ደይገብረልና ክስቶ ንምንታይ ከምዚ ደይገብረልና እዚ ሕጂ እንታይ እዩ ጉሩባዊ ዝበሃል ወይ ከዓ ምሕብኢ ኣዛብእ ሸፋቱ ማለት እዩ ከሰኩፈኩም ነገር የብሉን ታይቲ ሽፍትነት ንድሕልካ ሃገራዊ እንድሕር ኮንካ ምስ ሃገራዊ ወላ ንነሕድሕድና ንሰሓሓብ ምምንጫት ኣሎ ግን ዘየራዳድኣና ምክኒት የለ ናይ በይንካ ገዛ ምፍላይ ኣይመድለየ ኣይመድለየን እንተሎ ከዓ ብመሰረታዊ ዕላማታት ብታርታ ማለት እዩ እንተሎ ተራዳዲእካ ክትገብሮ ትኽእል እዩ እዚ ሕጂ ናይ ሕሜታ ጉሩባት ኣሎ እዚ ኣሎ ራብዓይ ክብሎ ዝደሊ ኣነ ሄኖክ እየ ኩልኩም ኣብ ዘለኹም ንዓይ ፀላም ዓይነ ይኹም መን መፅኡ ማን ናይ መፀን ኣቴንዳንስ ዝወስድ እንድሕር ኮይነ እንታይ ዕላማይ ካባኹም ዝረኽቦ ኣታዊ ስለ ዘለኒ ምክንያቱ ሓደ ሰብ ተመፅኡ ላይ ክገብረለይ ሸር ክገብረለይ ኣለዎ ተዘይ ኮይኑ ኣሃ ኣብ ናይ ኣሰር ጅግና ድኣ ክስቶ ርእዮ እን ርእያ እንዲው ስለምንታይ ብናተይ ደይታት ደላ ንዓዓ ንመጥቃዕቲ ሕጂ ዕምለ ዕስለ ኣዛብእ ትሰድድ ማለት እዩ ወይ ንሓደ ወዲ ወይ ንሓደ ጓል ዕስለ ኣዛብእ ትሰድድ ኣዛብእ ማለት እዩ ንጉይ እንዳበሉ ድኸዱ ሕጂ እንታይ እዮም ናይ ምፅላም ማለት እዩ ናይ ምፅላም ናይ ምፅላም ናይ ምፅላም ናይ ምፅላም ናይ ምፅላም ናይ ምፅላም ደሎን ዘየለን ሃገር ከምኡ ድያ ትድልግ ሃገራውያን ዲና ከ ናይ ብሓቂ ህግደፍ እንታይ እዩ ዕላማታቱ መሰረታዊ ዕላማታት እንታይ ይመስል ሃገራዊ ንቕሓት ኣለዎ ድ ህግደፍ ህግደፋውያን ክንብል እንድሕር ኮይና እንታይ ማለት እዩ ህግደፍ ማለት ቃል ብቃሉ ትርጉም ኣለዎ እንታይ ማለት እዩ ህግደፍ ስለዚ ንዑ መሰረታዊ ዕላማታት ዘይብሉ ሰብ እዚኦም ሕጂ ኣብ ኖ ንሕድሕድ ነዞም ሃገራውያን ንብል ወይ ህግደፋውያን ንብል እንታይ ይኸውን ኣለዎ ብደጌና ሓደ ኢና ብውሽጥና ግን በበይና ነፍሲ ወከፍ ኤርትራዊ ኣብዚ ጥዕሙ ሰዓትን ዕለትን ኣብዚ ጥዕሙ ሜድያ ክከታተል ናይ ገዛእ ርእሱ መሰልን ሓላፍነትን ኣለዎ ክስቶ ኣብ ናይ ክስቶ ኣይትከታተልን ክስቶ ኣብ ናይ ክስቶ ሸር ኣይትብልን ትብል ትኾንካ ናይ ገዛእ ርእስካ ሕማምካ ክትፍውስ ክትብል ብሕማም ሃገርን ህዝብን ክትሽቅጥ ኣይግባእን ሎም ዓንቲ ኤልሳ ዘርኣይ እንድሕር ጥዒምዋ ክትመፅእ ኣለዋ እንተዘይ ጥዒምዋ ሲ ንምንታይ ኣነ ኣንዳክስቶ እንዳኣሰርከይት ክኽብላ ይደልን እያ ኣይጣዕማን እንድሕ ዘይጣዕማ ግዜ ምዝናተይ ዘይጥዕሞ ኸውን ወይ ዘይጥዕማ ኸውን ወይ ናትና መደብ ኣዳሊና ደና ካልእ ንዓ ኣይኮነን ካልእ መደብ ህሉ ኸውን ኣው ኣብኡ ከይዳ ከም ሃገራዊት ደስ ዝበላ ርእቶ ደስ ዝበላ ተዓዚባ ክትከይድ ሰሚዓ ክትከይድ መስል ኣሎ ፀበል ኣብና ኣረጋዊ ከዳ ንምህረት ኣይኮነን ሶሻል ሚድያ ኣብቲ ሓደ ጥዕም ኣብቲ ሓደ ጥዕም ኣብቲ ሓደ ጥዕም ኣብቲ ሓደ ጥዕም ንኩሉ ግዜ ተለካ ወል ንኩሉ ዘይትከታተል ንኩሉ ዘይትርኢ ንኩሉ ዘይትኸይድ ክትብሎ ዝኾንካ ንሓደ ሰብ ንሓደ ሃገራዊ ግን ሱሳሳላት ከምኡ ዲና ኸዎ ሰለስተ ዓመት ኣርባዕተ ዓመት ኣብ ሶሻል ሚድያ ካብ ንጉይ ንሪኦ ኣለና ንድሕር ንሪኦ ኣለና እንታይ ጉዕዘና እንታይ ይመስል ናበይ ገፅና ኢና ንኸይድ ዘለና ኣብ ውልቃዊ ረብሓን ኣብ ውልቃዊ ተፈላጥነትን ካብ ኩሉ ትድኸፍዕ ሕማምካ ሕሜት ኣሕሶት ደይንስኻ ምምሳል ብስም ሃገርን ህዝብን ምሽቃጥ ሃገር እንታይ ደሊ ህዝቢ እንታይ ደሊ ሓድነትን ፍቅርን ውዳቤታትን ንቕሓትን እዩ ዝደሊ ህዝብን ሃገርን ምክንያቱ ኩሉ ግዜ ድፋዕ ናይ ሓንቲ ሃገር ህዝቢ ክነቃሕ ኣለዎ ክውደብ ኣለዎ ክዓጥቕ ኣለዎ ጭርሖ ውድብና እዩ ዘጅ ጭርሖ ናይ ዞም ሂግደፋውያን ንብሎም ዘለና ክነቅሕ እንድሕር ኮይኑ ከዓ ክተንቆሖ እዩ ዘለካ ብምንታይ ብኩሉ ሃገራዊ ሕቶ ኢካ ክትሓቶ ዘለካ ወይ ሃገራዊ ምድልዋል ሃገር እንታይ ደሊ ኣብ ነንሕድሕድ መክብባር ነንሕድሕድ መፍቃር ጌጋ ተሎ ነቲ ጌጋ በዓልካ ምሽፋን ንቐፌታ ነብሰ ንቐፌታ ጌርካ ንዕኡ ነቲ ዘሎ ጉድለታት ኣሪምካ ንቅድሚት ምጓዓዝ ሃገር ተሓቶ ተላ ድሉው ክትከውን ኣለካ ውዳቤታት ክልወካ ኣለዎ ውዳቤታት ብኣፍካ መጋዓር ኣይኮነን ብድሕሪ መጋረጃ ኮንካ ናይ ኣንቁራ ምፍላይ ክስቶ ንክስቶ ነጥቃዓዮ ክስቶ ንክስቶ ንበሎ ክስቶካ ከም ዝንግበሮ ኣይኮነን ትሕቶ እዚ ንቕሓት ኣይኮነን ድንቁርና እዩ ንቕሓት ኢልና ንጉስጉስ ድንቁርና ከዓ ኮይኑ ይፈሪ ማለት እዩ እቶም ድንቁርና ድጉስጉስ ዘለዎ ኣንፃር ካልእ ተልኮ ዘለዎ ዕላማታቶም ወይ ኣስማቶም ክዕብዩ ወይ ከዓ ኮርዮም ካብዚ ንኸዱ ካብዚ ኮርዮም ዝኸዱ ብዙሓት ኣሎ ኮርዮም ንናቶም ሶሻል ሚድያ ፅቡቅ ሃገራዊ ንቕሓት ጎስጓስ ገብሩ ፅቡቅ እንታይ ትዕላሞኦም ኮረዮም ተበዲሎም ድዮም በዲሎም ኩሉ ግዜ እንታይ ክገብሩ ነይርዎም
مزدلو سوشيال ميديا ترادا دي انقض غلو ابزو دي موصو قال من ليل كاتسكف نغير يلن جبريل تمصا إلسا تمصا ولا لتخيدان تمصا ازي مسغوزي يدمص هاغراو نقحات غوسغاس كمهرن كمهارن زدلين تراي ابز مدرنات نقمص دلو اول كنا صنخ ولود بحال يقول موسي افوركي اندحر مزنات ناس عزيت عمد قوين ابز دي تعمي بكاتاتل دلو ويز حجا رسال العلني ادلنا نوع نحبس دي ولو قالو خيد كاتاتل مسلالو تمسرتاو نقحات زبهالكا خابزي دبقس كستو ابي كيدا كستو ابي كيدو كستو ابي كاتاتل كستو شير دي بلت اللي كستو انفايت دي بلت اللي كستو نمنتاي لايك ديس دي قبر اللي الكحجي عبلوك تأطخ انزي بلوك بلوك مهناتي اير بحقاني قن هاقراوي خاتب الله هاقراوي قنا يكونك تايدا ولكاوي نقحاتا لك نقحاتا قنا يكون دونكورو نسخا دونكيركاس هزبخاتا دونكور مان حد نحنا نبل نحركوينا زلو جيغاتاتنا بنقفيتان نفسنا نقفيتان رسنا نقفيتان ريتون حتون اندها قبرنا كنقالي يقبعنا والكاو صلي انا عاي سابن دحر صلي اني ناي والكاو صلي ابقزاين ابقزئن اتسالو ان اندالكا قن تليفنا اتسالو اني كشتو خمزيلين انديلكا ديناتو ديناتان نحبكا امس اللامكا توفر بزعبا هكدف كتبلكا ليتن كترن كتصحفن كتزاربن كعرف تديل هكدف تو شكوت اللي خاد الله امر يغدفكم يكون منغستن حزبن هاغره ارترا قوم ايكون منالبات زي حجي دلنا يا درجه انت صحاي برقص افت دبرخه امبالنا بالسوشيال ميديا افت دبرخه امبالنا كله نحاسه ميديا عني معاس زي قدس سجر روحنا يمدك حدا لبي قعني مهناته مسرطه وعلاما دي يقولوا ايكصل بحاسوت التاليل كان نسب بحاسوت نسب امرؤ او يخا بحاسوت نسبا صالو ان اندبلكا ناي غزا رسخا اسمات 10 تسبحيسكا 3 تسبحيسكا 2 تسبحيسكا وي فيلمي ناي قال ولعخا وي ناي ار تي في قال ولعخا زخو فيلكا تحضر ندحركم كاز حجي انصار نايتي هاغراو ميديا عنوت زبغسيز ماناتو ساعاتات نات كان تايو كل غزي ساعاتات نات كا مستناتو خيكاي كمزي كبور تقادلاي ماني قمت لو شي مو طفين خمالونسي دحنا حونا ذا لايف ذا كايت اسن تايبل سي لك عبتنا كساعات تجمرلو انا خجمري خريك ترى اك خاطر فكايل تايتم تراي دي تم فولورز ولا تم دري دو الاودينس مالتي اجي اذن تاي اجي كموسو غريس لو زخنه تزاريو ولا حنت دقيمه لو نغريب لين حنت عال تقيمه فلتني انا نعم مناتو سو ما غزار شو تصقم سلو زلو كومو خ انتي غورغليب نايريتي بولعو ويل حلفه فيلمي نايت حدا درها صول غديف كخا خطبلعل ولا حياتك عسرت سبحالو ميت سبحالو قلت سبحالو نزل ميديا زين معناه طبعا حجك حد الشريطات كاتري خان دغنا جروب جروب مسريتنا لنا باب امصانا جروب مسريتنا لنا باب انخيب جروب مسريتنا ناي منتا جروب ناي سلام اذا خنا يصل ادي ناي حيقاد ناي مرغم ناي قرحنت دي حاتيتو كايم اي مولوشينم عقمن بقعتني لنتاي تدون قرنا دي معناه دبهال دك سبات معناه سوشيال ميديا هاغراونه تبهايل دي ناي ولك تفلاطنت كوتريو كيدو قص ده حاضر سبات مالك زوم كيدو قصد حاضر سبات حج انت ايم ديوب ناي غزا ارسون حمان كفوس قبلو بحمام ناي هاجر لخيوم نتا هاجر يلمسو نتا هاجر يقامات عو مالك تلزي زي هاجراو نق حد ايكون انت هاجراو عنوتي هاجراو دنقرنا نحنا هاجراو يعني كن مندحر كوينا انا كل غزي حد له نغير الله انا كل غزي دامن الله في وتي مالتي كافتاوي ايمبر كابصلاي حنت معلت فريحه فلتني ናይውልቆ ይከውን ኸሊ ፈታው ሙሲሉ አብ ሶሻል ሚዲያ ድመጽግን በደቂ ካብሃማ ማሐኸለ ይካታተል ያል ክንደይ ከአረ ኺብና በብጫ ጠንቀቅና አይተ አረሙን በቀይህ ኻኻብ ዝገዛ አብ ገገዛ ኹን ኮፈሉ ከም ሀገራውያ ሩይታን ሐጣን ክትዛረቡ ግን ኮፍን ተልኩም ድሕሸኩን ድበልናም ሰባት አለው ማለት ማህናቱ ገለ ከምዚ ፈለስጥዕና ጉዶ ዝበሃል አለው ናዓኻ ፈታው ተመስሎም ናዓኻ ኹን ወይ ደቆሰ ሐድሩ ማለት زنتاي جاجي نحنا من كمانا دقي هكدف من كمانا دقي هاجر ارترا من كمانا نحنا خمزي ابانديرا مخدانن ابي بانديرا 10 سنه 10 4 مكابن كندراي تخالو وش تاريخها يلا تتبلع هاد غير وراي نحرا له عدمه اللي قاعد مخفل كان مرعون كتغيده كتزانا قاع خسعس امسح له كن مسح مس بالعقاب عدنا عدمه له عدمه تخفل لكهم يتقمون له نزي هكدف دبها ترقوم زي فلتوا ሀገራው ለርኮንካ ሀገር ተhato ካብር ስኻስ ጋ አግርኻ አብ ዲያስፖራ ደው ድበለን ተሎ ምናልባት አብ ደቀን ውስጥ ይው
450 ክብል ኽእል እየ ኣብ ደቂ ኣንስትዮ ውዳቢአን ሓያል ስለ ዝኾነ ኣብ ደቂ ተባዕትዮ ግን ደርጋ 10 እንተበልና ምግናን ከይመስለኩም ንምንታይ ዝሄኖ ከምኡ ትብለና ተልኩም ኣብ ኩሉ ትዕዝብተይ ድኸዶ ኣብታ ውዒይቲ ነገር ኣሎ ኤርትራዊ ኩሉ ግዜ ከምዝብለኩም ኣብ ተዛማዲ ሰላም ግን የለ ሃገር እንታይ ድሊ ውዳቤት ድላ ውዳቤታት ኣሎ ጅምር ኣቢልካ ከምዚናይ ሓንቲ ንግደት ዝነበረት ዓዲ ናይ ማሕበርቲ ኮይና ጥንጥና ኣቢልካ ትኸይድ ኔበሎ ክላ ኔበላ ኔበሎ ዝኽልካ እዩ ክሳራይ እንታይ እዚታይ ዝሕጂ ድንቁርና ዩ ንቕሓት የለ ንቕሓት እንተዝህሉ ከይከሰርካ ከይደኸምካ ከይረሃፅካ ከይተሰዋእካ ሃገር ኣይትርከብን እያ ንዓኻ ዝመስል ሓላፍ እዚ የለ ክፀንሐካ ክእል እያ ውቲ ውዳቤታት ንዕኡ መሲልካ ግን ንስኻ ንሃገርን ህዝብን መስዋእቲ ክትከፍል ኣለካ ኮሪኻ እንድሕር ትኸይድ ኮንካ ኣደዳ ፀላይ ባዕዲ ትኸውን ኣለካ ነዚ ኩሉ ዝተልእኮታት ግን እንታይ እዩ ከምዚ ዓንተ ወይ ዝበሎ ብፃይናት ሰኣለም ንቕሓት ወይ ከዓ ደሽካ ንቕሓት ዝበሃል ኣብዚ ሶሻል ሚድያ የለን ውልቀ ተፈላጥነት ክትብል ሙሉእ መዓልቲ ክትፅሕፍን ሙሉእ ለይቲ ክትዛረብን እንድሕድሕር ትሓድር ኮንካ ውልቀ ተፈላጥነትካ ስራሕ ተምሃር ነፍስኻ ኹን ስድራኻ ኹን ድሕሪኡ ንሃገር ትኸውን ውልቀ ተፈላጥነት እንድሕር ተርኢ ኮንካ ውልቀ ተፈላጥነት ብሶሻል ሚድያ ኣለኒ ኢሉ ድኣምን ሰብ እንተሎ ዓሻ ጥራይ ሶሻል ሚድያ ናይ ውልቀ ተፈላጥነት ኣይኮነ ነታ ደላተካ ግዜ ሰዓት ድያ 2 ሰዓት ምስ ህዝብካ ይሄን ምሄን ኢልካ ንዘሎ ጉድለታት ንወይ ክንገብሮን ዝግባእና መራዳድእ ዳኣ እምበር ኣብዚ ሃገር ምህነፂ ይኮነ ወይ ሃገር ድፋዕ መከላኸሊ ይኮነ ነ ንዘሎ ሶሻል ሚድያ ናትና ኣውንታዊ ምዕቃብ ኣሉታዊ ከዓ ምሕዳግ ወይ ከዓ ምዕናው ማለት እዩ ብሶሻል ሚድያ ተጠቂማ ግን ሰብ ስማ ክትዕቢ ዘሎን ዘየለን ሙሉእ ለይቲ ክትፅሕፍን ሙሉእ መዓልቲ ክትልፍልፍን ትውዕል ኣብቲ ውሽጣ ሃገራዊት መፅኢካ ሃገራዊት ኣይኮነት ወላ ውድባዊት ኣይኮነት ዋላ ህግደፋዊት ኣይኮነት ኣብዚ ሶሻል ሚድያ ግን ቤት ፍርድ ሓደ ግዜ ኣነ ዝገርመኒ ኣብዚ ሓንቲ ምስ ደንበ ተቃውሞ ዝነበረት ዮዲት ባይዘወይ ካብ እስራኤል ኣዘራሪብናዮ ኣብዚ ከምዚ ዓይነት ደብዳብ የለን ኣብ ኤምባሲ ከይዳ ኣሳይለም ክትሓትት ነርዎ መን እዮም እዚኣቶም ከምኡ ድማ ንሶም ከለዉ የለዉ ንሰን ከለዋ የለዋ መንግስቲ ይፈልጦን እየ መንግስቲ እውን ኣይፈልጠኒ ኣብ ዝኾነ ይኹን ኣባልነት የለን ኣብ ዝኾነ ይኹን ተሳታፍነት የብሎምን ጉሩባዊ መጥካዓቲ ዝበሃል ግን ጥራይ ነዚ ሶሻል ሚድያ ከምዚ ናይ ክለባት ውሕውሕ እንዳበላ ድኸዳ ድኸዱ ሕሉፋት ክመስሉ እዚ ሕጂ መገዲ ህግደፍ ኣይኮነ ንዚ መገዲ ንቕሓት ኣይኮነ እዚ እቲ ደይምርድዳእ ዝፈጥር ዘሎ ዋላ ኣብ ኮሜንት ብዙሕ ዓይነት ፅሓፍ ግን ሓንቲ ካብ ሃመማሓኸለ ሓሊፍና ይፈልጥኒ እዩ ትምክዕቲ እዩ ከይመስለኩም እንታይ እዩ ንምባል ኢልካ ግን ፅቡቅ ኣብነት እዮም ድቡካ ኣብ ትዕዝብቲ ተኣቱ እንታይ እዮም ንምንታይ እዩ ከምዚ ዓይነት ዋላ ትዲቕ ዝበለ ተቃዋሚ ንሃገር ሸይጡ ድኸደ እቕሬታ ሓቲቱ እንድሕር ተመሊሱ ንዓኻ ድምልከት ኣይኮነ ንዓይ ድምልከት እውን ኣይኮነ ኣብነታዊ ክኸውን ግን ዌልካም ኣብ ዝኾነ ሰዓት ዋላ ኢንተርቪው ንገብር ዋላ ኣብ ዝመፅእ ክከታተል መሰል ኣለዎ ኣብ ኤምባሲ ክትከይድ ነይርዎ ሓደ ድደረፎቲ ሕማም ከም ዘሎ ክትፈልጡ ሓደ ብደይ ሓንጎሉ ደይከይድ ሰብ ናይ ሓደ ሓሳብ ሰሚዑ ስቅል ድሕሪ ይኸይድ ኣብ 4-5 ሰባት ዝረእኽዎ ብሓደ ሰብ ሓንጎሎም ተመሪሖም ስቅኢሎም ጠፍኡ እሱ ናይ ገዛ ርሱ ሕማም ኣለዎ ወይስታ ናይ ገዛ ርሱ ሕማም ኣለዋ ናትካ ግን ሓንጎልካ መን እየ ክትብል ይድግባእ ታሓርክ ውነት ክትዛረበለ ካብ ኤምባሲ ኣሳይለም ድሓትት መኒ ኣይሓትትኒ መኒ ንስኻ ኸ መን ኢካ ክድ ኣይግብኦን እዩ መን እዩ ዝኸዳዕ መን እዩ ዝከም ዝበለ ንሕና ኸ እንታይ ኢና ገርና ከዳዓት ኩላሃ ካባይ ጀሚርኩም ተዘይከዳዕ ዶ ኣነ ካብ ድፋዕ መፅ ተዘይገድዕ ዶ ኣነ ንምብራቅ ተሰዲደ መን ክዳዕ ዘይከዳዕ ግን ከዳዕ ኩሉ ብዘይ ሕጋዊ ዝወፀ ከዳዕ እዩ ብዘይ ፍቓድ መንግስቲ ዝወፀ ጠላም ሕድሪ ሰማእታዶ ጠለመ እዩ ኩላሃና ወፂና ብድሕሪና ወያነተ ትመፅ እንታይ እዮም ግበርና በዓላ ትፈልጥ ኢልና ቅጫና ርጉድና ንበላዕና እዚኣ ደይ ኮነትና ካብዚ ንላዕሊ ክድዓት ኣሎ ካብዚ ንላዕሊ ጥልመት ኣሎ ልዕሊ ሰብ ኮይነ ግን ኣነ ካልእ ክመስል ህግደፋውያን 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 እዎ ህግደፍ ክትከውን ግን ሕግታት ህግደፍ ኣብ ማልእ ሃገራዊ ሃገራዊ ክትከውን ሕጊ ሃገር ኣብ ማልእ ሃገር እንታይ ትደሊ ንቑሕ ሕብረተሰብ እያ ትደሊ ንቑሕ ሕብረተሰብ ኩሉ ግዜ ሃገር ሃንፅ ንቑሕ ሕብረተሰብ ንሃገሩ ሕሊፉ ኣይሂብን ንቑሕ ሕብረተሰብ ኣብ ፀገም ሓቦን ንሒን ተቐኒቱ ረህዋ ከም ዘሎ ዝኣምን
ካብዚ ወፃኢ ግን እዚ ሶሻል ሚድያ ናይ ወይና ዓለም ህውተታ ይገብረና ኣሎ ኣባይታ ዕድመን ህዝባዊ ግንባር ንህዝቢ ኤርትራን ድምርፅ ዝብለና ነገር የለን ኣብ ሶሻል ሚድያ ግን ብስም ህግደፍ ተባሂሉ ካብዚ ህግደፍ ናይ በይንካ እንቁራ እናፈለካ ናይ በይንካ እንቁራ እናፀሓፍካ ናይ በይንካ ጉሩብ እናፈለካ ምኻድ ግን እዚ ሕጂ ካብቶም ዳውን ዳውን ድብሉ እቶም ዝኸፉ ኣዕነውቲ ሃገርካ እዚኦም ኢና እንተበልና ዘሰክፈና ነገር የለን ሓደ ካብኦም ኣነ እንድሕር ኮይነ ካብቶም ኣዕነውቲ ኣነ መእረምታይ ክወስድ ዘለኒ ኣነ ንዓይ ጌጋታተይ ክንገረኒ ይደለኒ ክጉስጎስ ይደለኒ እንተዘይኮይኑ ግን ኣነ እናጠፋእኹ ዘድሕረ ክጠፉ ኣይግባእኩም መን ሓቀኛ ሶሻል ሚድያ እንታይ ዕላማታቱ እንታይ ይትገብር ዘሎ ሓቅን ሓሶት ኣብ ሰዓት ክልተ ግዜ ሰለስተ ግዜ ሓሶት ትካየድ ትሪኢኻ ኣብ ሰዓት ሓደስ ክልተ ግዜ ሰለስተ ግዜ ሓሶት ንሰብ ግን ተፀልሎ ተህውትቶ እቲ ሰብ ከዓ እንተብፍላጥ እንተዘይፍላጥ ሰብ ዝህውትቶ ሕራይ ባበይኒ እሱ ቢዝነስ ይእረት ሓደ ሰብ ወይ ተፈላጥ ንዕብየ ገለመታት ኮሪኻ ካብዚ ከይድካ ነናይ ገዛ ርእስኻ ሶሻል ሚድያ ምኽፋት ግን ሃገራዊ ንቕሓት ዘይኮነ ሃገራዊ ዕንወት ሃገራዊ ድንቁርና ብሓደ ክልተ መደብ ይካየድ ኣይኮነን ናይ ኣይኮነን ኩሉ ሰብ ዋላ 20-30 ሶሻል ሚድያ እተሎ ፅቡቅ ኣብቲ ኣበርክቶ እንተሪኢኻ ወይ ኣብቲ ኣባጋግሳ መሰረታዊ ዕላማታት እተሪኢኻ ግን ኩሉ ናይ ውልቅኻ ሰብ ክትዕብን ናይ ውልቅኻ ኣንፃር ነዚ ሓደ ሚድያ እንድሕር ኣነ ኣብቲ ናተይ ከፊተ ሓደ ክኽፍት ከሎ ኣብቲ ናቱ ተኸፊተ ኣነ ፈለወርስ ናቱ ሕዲገዮ ኣለኹ እዚ ዓሻ ሰብ ጥራይ እዩ ደንቆሮ ሰብ ከምኡ እዮም ካ ዝበዝሑ ብሶሻል ሚድያ ዘሎ ዝበዝሑ ክነቕሑ እሳቶም ዘይከኣሉ ንሰብ ከንቁሕ ዶ ይክእሉ ሃገራዊ ንቕሓት ስትረፍ ሃገራዊ እንታይ ምዃኑ ዘይፈልጡ ቤት ፅሕፈት ሃገር ሪኦሞ ዘይፈልጡ ይምድሩ ጥራይ ይፅሑፉ ጥራይ ትብ ሃገር ግን ከምኡ ድያ ትደሊ ኣይኮነን ሃገር ትደልዮ ብዙሕ ነገር እያ ትደሊ ሃገር ኩሉ ነብስኻ ትደሊ ቀትሪ ትደልየካ ምሸት ትደልየካ ንግሆ ትደልየካ ኣብቲ ኩሉ ትደልየካ ከ ኣለኹ ክትብል ኣለካ ምስ መን ምስ ትደልካ እዩ ኣብ ከምዚ ለና የለና ን10 ከሚቲ ጥራይና እንተለና ምንታይ ዳ ኩላና ሂግደፍ ኢልና ነቶም ደ ሂግደፋውያ ንፀልኦም ናይ ንፅላእ እዮም ንድሕርንና እታ እንቁራ ኸይና ተፈሊያ ወሶም ናቶም ካልእ ሓሳብ ኣለዎ እኳ ናቶም ሓሽ ኣቦ ደፍለጠ ሳቶም ዲግ ድበለ ሃገርን ህዝብን ክዓኑ ኣለዎ ብሉ ዲግ ድበለ ናቶም ኣቦኦም ደፍለጠ ሃገርን ህዝብን መንግስቲ ኢና እንዳበልና ሕና ግን ሃገርን ህዝብን ኣብ ሓደ ቅርዓት ክንእከብ ዘይክእል ስነ ሓሳብ ሒዝካ ግን ንናትካ ሒዝካ ትኸይድ ድኮሬ ናቱ ድኮሬ ናቱ ድኮሬ ናታ ድኮሬ ናቱ ኣበይ ኣሉ ዳ ትንቕሓት ኣነ ኮ ሰብ እየ 20 ኣብዚ መደብ ክጋገኽ ኢሉ ንዓይ ምእረምታ ክወስደሎ ይግባእ ነቲ ሓደ ሚድያ ከምኡ ምእረምታ ክወስደሉ ይግባእ ንዑካ ክትነቕፈ ኢካ ትግባእ ከምር ደድሕሪ ኣይጠፍን ኢ ደድሕሪካ ክጠፍ ኢሉ ለይኩም እያ ድሓር ሸር ዘይገበርካለይ ላይክ ዘይገበርካለይ ኢልካ ምስ ሰባት ምቕያም ኣሎ ዋይ ንምንታይ ሸር ዝገብርለይ ንምንታይ ላይክ ዝገብርለይ ሕራይ ንኣኼባ ክጥዕመካ ሸር ንተኣኻኸብ ስ ሸር ንበል ላይክ ንግበር ስክትብል ወይ ከዓ ኢንቫይት ግበር ንክታ ክጥዕመካ መደብ እንድሕር ተጀሚሩ ግን ተጀሚሩ 10 ኮኑ 100 ኮኑ 200 ዘገድስ ነገር የለን እቲ ቪድዮ ስነት ስለ ዘሎ ክዚ ሰብ ክርዮ ትደልዩ ሸር ዘይገበርካ ብሎክ ኢንቫይት ዘይገበርካ ብሎክ ላይክ ዘይገበርካ ብሎክ እዚ ሕጂ ሃገራዊ ዘይኮነ ውልቃዊ ትካል ምስ ሃገር ዘተኣሳስር ይብሉ ኣማኸርቲ ኣለዎ ተብረኽትናት ኣለዎ ሰዓብትናት ኣለዎ ኣጠቓዓትናት ኣለዎ ኣዳኻርትናት ኣለዎ ግን ሃገራውያን እዮም ዝብሉ ባንዴራ ቁነኑ ባንዴራ ክደኑ ሃገራውነት ግን ከምዛ ኣይኮነ ናይ 40 ሰብ ጉሩብ ኣሎ ካልእ እቲ ጉሩብ ገዲፍካ ከ ካልእ ጉሩብ ኣሎ ገዛና እንዳበልካ ምፍላይ ኣብዚ ናይ ህግደፍ ተባሂሉ ንምንታይ እንታይ ዳ ንበይንካ ደፍልግ ዘለካ ኣብዚ መፅሓ ብዛዕባ ሃገር ዘይትዛተ ወይ ኣብቲ ሓደ ሜድያ ከ ንምንታይ ብሓደ ደይንዛተ ንምንታይ ንናትና ገዛ ንኸፍት ኣሎ ኣብ ሓደ ኤውሮጳ እንዳለ ኤውሮጳ ስሕራይ ኣብ ኤውሮጳ 3-4 ቻንል በብሰዓታት ተኮይኑ ባቤነ ፅቡቅ ኩላና እቲ ሓደ ከፍት ከሎ ኣንፃርናቱ ትኸፍት እቲ ሓደ ከፍት ከሎ ኣንፃርናቱ ኣብ ናተይ ደይ መፃካ ኢልካ ከ ንሰብ ምፅላእ ምቕያ መን ይኸስኻ መን ይኽስኽ መን ኢኻ ሰብ ስኻ ምፃእ ኣይትምፃእ ኪድ ኣይትኺድ ሸር ግበር ኣይትግበር ላይ ግበር ኣይትግበር ኢልኩም ትቕየሙ ዓብይኹም ንእሽተኹም ኣብዚ ሶሻል ሚድያ ብዙሕ ነገር ብጀካ በለካ ልኻዓካ ወረ በሎ ሕሜታ በሎ እዚ ክተርፍ ኣሎ ንዓና ኣይኺደናን እዩ ንዓና ክኺደና ይክኢል ምናልባት ስደት ቀስ ኣቢሉ ዝቕትል መድሃኒት ምዃኑ ንፈልጥ እዩ ዕስቡነት ክተርፍ ኣሎ ሶሻል ሚድያ ዕስቡነት ምክንያቱ እዚ ባዕዲ ዘተኣታትዎ ቫይረስ ሕማም ዘተኣታተዎ ቫይረስ ሕማም
እዚ ቫይረስ እዚ ኩሉ ግዜ እንታይ ይገብር? ኣብ ነንሕድሕድና ከይንረዳዳ ኣብ ነንሕድሕድና ኣብ ሓደ ጣውላ ከይንሰምር ነንሕድሕድና እንታይ ይገብር? ነቲ ሓደ ሕሜታ ካልእ ሓሚ፣ ነቲ ሓደ ካልእ ሓሚ፣ ነቲ ሓደ ካልእ ህብ፣ ነቲ ሓደ ካልእ መንነት ዕድል፣ ነቲ ሓደ ካልእ ገብር፣ ነቲ ሓደ ነናቱ ህብ። እዚ ሕጂ እንታይ እዩ? ኣታሓሚኒ ኣፃልኡኒ እንዳልካ ከዓ ሓንጎልካ ገዲፍካስ ብሓንጎል ደቂ ሰባት ምምራሕ ውዲ ሰብ ሰብ ክበሃል እንድሕር ኮይኑ እኩል ሰብ ብናቱ ሓሳባት ክኸይድ ኣሎ። ነፍሱ ዘይመርሕን ብናቱ ሓሳብ ዘይከይን ሰብ ተኮይኑ ሮማ የለን ኣብዚ ዓለም። ናይ ገዛ ርእሱ መምህር እንተዘይኮይኑ ሰብሰብ ኣይኮነን። ኢላትኒ ኣምፃ ኣሎ የቅርበ በሎ ሎሚ ኤቪደንስ ዝበሃል ኣሎ ጭብጢ ኢልኒ ኣቅርበሎ ይበሎ ተሓሰት ክንፈልጦ እንድሕር ደሊኹም ሎሚ ኢላትኒ ኢልኒ ኢልካ ንሰብ ትፀልእ ወይ ኢላትኒ ኢልካ ከዓ ንሰብ ትሓሚ ጌገ ብምንም ተኣምር ሰብ ኣብ ሂወት ናይ ሓደ ወዲ ሰብ ሓንቲ ፀጉሪ ክምላእ ኣይክእል፣ ሓንቲ ፀጉሪ ክቅንጥብ ዓቕሚ ብቕዓትን ይብል። እቲ ዝብል ዘሎ እዩ ዝሓምም ዘሎ እምበር እቲ ዋና ኣካየዲ ኣይሕምምኒ ኣነ ሎም ዓንቲ ካብ ኣዲስ ኣበባ ከምዝን ከምዝን እየ ኢለ ከምዝን ከምዝን ኢለ እንድሕር ሓደ መደብ ተቅርባለ ኮይኑ ናይ ኣዲስ ኣበባ እንታይ መስል ክትከታተል ዘለካ ናይ መዓስ ናይ ዓም ይኸውን ወይ ናይ ቅድሚ ሸውዓተ ወርሖ ሩኢ ነገር ኮይ ካትሪ ንዕኡ ግን ፈለው ግብር ሰብ እዚ ጅግና ዝንፉዕ እዚያ ጅግና እዚያ ጅግና እዚያ ኣይኮንን። እዚ ሕጂ እቲ ዘይምርዳእ ዋላ ነቶም ኦዲየንስ ከማል ሓንጎል ምፍታሽ የድሊ፣ ሓንጎል ምምርማር የድሊ። ሃገራውያን ክንከውን ሃገር ታሓቲ ሕቶ ካ ክነማል ኣለና ቅድ ኣቲ ዘለካዩ ውዳቤታትካ ኹን መኸተካ ኹን ኣብ ኩሉ ሃገር ታሓቶ ኣሎ ክበል ቅድም ሃገራዊ ክትከውን ስምዒታዊ ደከምካ ዝተግባራዊ ሃገራዊ ክትከውን ኣለካ። ራእይ ብዕዮ ራይ ብዕዮ ኢትካ እንድሕር ዘይትመለስ ኣብ ዝኾነ ይኹን ውዳቤታት ኣብ ዝኾነ ይኹን ማሕበራት የለካ ንሳ ምናልባሽ ሃማድየ ውዳቤታት ኣለዎን ሓያል ዝኾነ ውዳቤታት ይብል እየ ኣብ ገለገለ ርኢ ኣ ሃማድየ ውዳቤ ኣለዎን እንቶ ብዕቁብ ኣምሲለን እንቶ ብገለ ምሲለን እንቶ ብገለ ምሲለን ያረት ከምትናተ እንተ ንኸውን ሃገር ቀጠልያ መቀየርና ኣብነታውያን ኣዴታት ኣለዋ ናሳብ ሕጂ ንዝኩሉ ንሃገር ቀጠልያ ድቀያ ድዓበይ ሕክምና በዓል ከረና በዓል መንዘፈራ ዝኩሉ መቃብር ሓርበኛታት ዝሰርሐ ኣዴታት እዮ ውዳቤ ስለ ዘለዎ ከም ውዳቤታትን ናትና ውዳቤ እንተትህልወና ቶም ትጉዕሩ ትግዕራን ንግዕርን ዘለና ብድሕሪት ኮምፒተር ክንደይ መሓሸ ነይሩ የለን። ግን ኣስማት ክጠቅስ ኣይደሊኒ ዒስራን ኣርባዕተን ሰዓት ፅሑፍን ትጉዕሩን ኣብ ሃገር ግንዴ ኣለኹም የለን። ወላነታ ትበልዓላ ገዛ ከማን ሰብ ክትመርሕ ዘይትኽእል ሰብ ኢኹ ወይ ሒ ብዛዕባ ሃገር ግን ሓላፊ ገባሪ ሓዳጊ ትመስል የለካ ሃጋሪ ሓላፊ ክትከውን ቅድም ንቕሓት ኣነ መን የልካ ካብ ነብስካ ክትገስ ኣለካ መሰረታዊ ዕላማታትካ ካብ ነብስካ ኣነ ኤርትራዊ እየ ኤርትራ እንታይ ትደሊ ኤርትራ ፍቅሪ ሓድነት ሕድሕድ መክብባር ኤርትራ ተሓቶ ኩሉ ግበር ስድራ ሰማእታት ኣብ ምእላይ ውዳቤታት ናይ ሰማእታት ኹን ናይ ስንኩላን ኹን ናይ ገለ ኹን ኣብ ኩሉ ውዳቤታት ኣሎ ኣባል ሂግደፍ ኣብያል ዋይፒኤፍ ድጄ ትኮንካ ስውን ኣለካ ዓመታዊ ግብር ትኸፍሉ ስኡን ክትነጥፍ ኣለካ እንታይ ድል እንታይ ክኸውን ኣሎ ክትብል ኣለካ ፈስቲቫላት ክኾን ከሎ ጥራይ ክትበልዕ ክሰቲብ ኮንካ እንታይ ክሕተት እንታይ ክእዘዝ ክትብል ኣለካ እንታይ ድሊ ካባይ እንታይ ትደልዩ ካባይ ክትብል ኣለካ ኣባል ማሕበረኩም ትኮንካ ናይ ማሕበረኩም ካ ልክዕ እንታይ ክግብር እንታይ ንደሊ እንታይ ኣሎ ሓዱሽ ነገር ክትብል ኣለካ መስርዕካ ድሕር በቲንካ ግን የለካ ንኩ ኣለው ጥራሕ ብቴሌፎን ቫይበር መንሳብ ወገለ የለን ዝዝጀ ሃገር ኣይኮኑ ሃገራውነት እውን ኣይኮኑ ንቕሓት እውን ኣይኮኑ ድኽመት እዩ። ንስደት ንጠቀመሉ ስደት ዓብ መፅሓፍ መምህር እዩ እንድሕር ክንጥቀመሉ ኮይኑ ዓብ መምህር እዩ ሓወቦ ይብልካ ብጎድንካ ሓትነ ይብልካ ብጎድንካ ሓብቲ ይብልካ ብጎድንካ ካብዚ ንኸፍ የለን ከመይ ጌርካ ሓብቲ ትረክብ ከመይ ጌርካ ሓወቦ ትረክብ ከመይ ጌርካ ኣሞ ትረክብ ምስቲ ምሳኻ ዘሎ ሕብረተሰብ ኩሉ ኣሞን ሓወቦን ክትከውን ኣለ ምስቲ ከባቢካ ዘሎ ክትመስል ኣለ ስኻ ንከባቢካ እንድሕር ዘይትመስል ኮንካ የለካ ከባቢካ እንታይ እዩ ትመስል ዕላማታትካ እንታይ እዩ ትመስል መምፅኢካ እንታይ እዩ ሃገር ክትዕኒ ይኮንካ ወይ ብዛዕባ ሃገር ክትሽቅጥ ኣይኮንካ ብስም ሃገር ኣነ ሃገራዊ እየ ኣነ ወዲ ህግደፍ እየ ኣነ ወዲ ገሌ ህግደፍ እየ መትከላዊ እየ ገሌ ኣበየ መትከል ኣለካ መትከል ናይ መትከል ህግደፍ እንታይ ብኣፍ ምልፍላፍ ምሕንጣጥ ኖ ወይ ንሰብ ምፅላ ምውራይ ኖ ወይ ናትካ ጉሩብ ምፍላይ ኖ ኩሉ ጌጋ ዘይብሉ ሰብ የለን ኩላህና ንጋገ ንጌጋ ብጌጋ ግን ኣይትድብሶን ኢኻ ንሕማቅ ብሕማቅ ኣይትድብሶን ኢኻ ንሕማቅ ኣሊኻ ብፅቡቅ ኢካ ክትድብሶ ንዝነበረ ሽግር ኣሊኻ ከዓ ብረሃዋት ትድብሶ ንፀገማት ከዓ ኩሉ ትፈትሖ ካብኡ ሓለፈ ተረፈ ትርጉም ሃገራውነት
ሕሉፍ ሃገራውነት ክትመስል ኣብ ገለገለ ሸጣናዊ ዝኾነ እስትራቴጂ ኣካይዳ ደለዎም ትርኢ ኢኻ። እዚ ክዳዕ እዛ ክዳዕ እዚ ክዳዕ እዛ ክዳዕ እዚ ክዳዕ እዛ ክዳዕ እዚ ክዳዕ እዛ ክዳዕ ኖ ኩላና ክዳዓት ሕሉፋት ከይትመስሉ ብሕጋዊ ኣየር ገይር ዝወፀ ይብልና። ኩሉ ወረቐት ክወስድ ከሎ ንሃገራ ፀሊሙ፣ ንመንግስቲ ፀሊሙ፣ ንሓላፊ ፀሊሙ፣ መን ኣብ ልዕሊ መን ኢና ሕጂ ሕሉፋት ንከም ደምፃና ክንፈልጥ ኣለና፣ ደኸይደና ከዓ ክንፈልጥ ኣለና፣ መንበሪ ኢና ውን ክንፈልጥ ኣለና። ሕድሕድ ምክብባር ነቲ ዝተጋገየ ክትመለስ ይደለካ። መሊስካ ጌጋ ኣይትውስኸሉ ኢና። ገለገለ ኮ ኣለዉ ትረኽቦም ትኽእል። ንምንታይ ካ ተቃወሙ ኮንካ ንምንታይ ደይተመለስካ ኢልካ ተሓቲትካ ሰባት ኣስኪሮም ንድብሉ ሰባት ኣለዉ። ኣንታ ክዳዕ ሕጂ ደኣ ተመሊስካ ተሳዕርካ ኣንታ ክዳዕ ኣንተ ክዳዕ ሕጂ ደኣ ሳዕርካ ተመሊስኪ የስክርዎ። ንስኻ ኸ እንታይ ኢኻ? ኣበይ ናይ ግንባር ተረኺብካ? ኣበይ ናይ ድፋዕ ፀኒሕካ? ኣበይ ናይ ኣባልነት ኣለካ? ኣበይ ናይ ኣበርክቶ ኣለካ? እስኪ ክንደይ ደቂ ስዋኣት ተኣሊ? እስኪ ክንደይ ስንኩላን ተኣሊ? እስኪ ናይ ምንታይ ኣባል ኢኻ? ተኸፍለሉ ዶ ኣባልነት ካርድኻ ኸ? ሕሙ ኢልካ ነፍስኻ ክትሓት ኣለካ። ሽዑኡ ካብ ፀርፊ ትቁጠብ ማለት ወይለ ኣነባ ዳርጎኦም እየ የብለይ ንባ ኣነስ ዘበርክቶ ነገር ንእሽተይ ባይዓቕመይ። ስለዚ ምስ ኣሕዋተይ እንታይ ክገብር ኣለ? ምስ ኣሕዋተይ ፍቅሪ እየ ክገብር ዘለ። ካነ ምኩራይ ደይኮነ ነቲ ኣነ ዝገበርክዎ ገበን ኣሪመ ነቲ ትኮሪ ዝተመልሰሰት መርሓባ ኢለ ትቅበሉለን። ኣብ ኤምባሲ ኣሳይለም ክትሓትት ኣለዋ። ኣብ ኤምባሲ ኮይዱ ክጠርዕ ኣለዎ። ኣብ ኤምባሲ ኮይዱ ክሰግድ ኣለዎ። እዚ ንዓኹም ዶ ይምልከት? ዋንስኹም መን ኢኹም ዶይትፈልጡ? ዋንስኹም ኣበየናይ ኮምፓስ ዓለም ትርከቡ? ንስኹም የለኹምን ወይ የለና። ስለዚ ሓንጎልና ናይ ገዛ ርእስና ኮምፓስ ጌርና እንተኸይድና ኣነ ርግፀኛ እየ እዚ ህግደፋውያን ሃገራውያን ንብል ዘሎ ኣብ ሓደ ቅርዓት ዓዲ ክንእከብ ኢና። ቅርዓት ዓድና ከዓ ንልምዓት ንብልፅግናን ሃገር ኤርትራ ይክኸውን። ካብኡ ሓለፈ ተረፈ በዚ ንኸዶ ዘለና ሽምካ ክትዕቢ ነናትካ ቻነል ትኸፍብ፣ ሽምካ ክትዕቢ ነናትካ ኣታዊካ ክትዕቢ ነናትካ ኣብ ስርቅን ምጥፍፋእን ኣብ ህዝቢ ድምፂ ህዝቢ ምሻጥን እንድሕር ንዋፈር ኮይና እዚ ሃገራውያን ኣይኮኑ። ሃገራውያን ክንከውን ብዙሕ ነገር ትጎደለ ኣለና። ንንቃሕ፣ ንወደብ፣ ንዕጠቕ፣ ንመኸተካ ደው ንበል ክትምክድ ንድሕር ኮንካ ኩሉ ኤርትራ ትደልዩ ኢካ ጠጠው ትብል። እዚ ጠጠው እንተዘይልካ የለኻል። ኣብ ደለናዮ ኩላ ናይ ኤርትራን ሃብታማት ኢና። ሃገር ኩሉ ነብስና ትደልየና። ብገንዘብ ሃብታማት እንድሕር ኮይና ነቶም ኣቦታት ናብ ግንባር ዘለዉ ድኻታት ሓደ ስረ ንዓመት ተፀቢዮም ሓንቲ ጫማ ንክልተ ዓመት ተፀቢዮም ደጋጊቦም ዝኸዱ ኣለኹልካ ሃገረ ኢሉ ብኣፍ ልቦም ግንባሮም ጠጠው ኢሎም ዝሓድርላ ዘለዉ ንሕና ከ እንታይ ክንገብር ኣለና? ነቲ ሃገር ተሓቶ ከዓ ኣብ ልምዓት ደው፣ ኣብ ፍቅሪ ህዝቢ ምጉስጓስ፣ ሓድነት ህዝቢ ኣብ ሓደ ቅርዓት ንምጥማር ለይትን ቀትርን ክንጎ ኢለን ለይትን ቀትርን ከዓ ብዛዕባ ህዝብና ክንሓስብ ኣለና። ህዝብና ከይባታተን፣ ህዝብና ንንሕድኡ ከይባላዕ፣ ብውራጃን ብሃይማኖትን ዓሌትን ከይከውን፣ ብዓርከይ ዓርክካ ዓደይ ዓድካ ከጓጃጀን። ምክንያቱ እዛ ዓለም ንሪኣ ዘለና ኩለን እዚአን ከምዚኣ እንድሕልለን ትሽዓተ ብሄር ተለና በበይናቱ ኮይና ከምዚ ክንከውን ከምዚኣ እንተይልና ግን ንዓና ዝዓፅወና የለን። እዚ ሓደ ካብቲ ኣበርክቶ ተሃገር ተሓትብ። ካብዚ እውን ክትክፈል ትደሊ ሰብ ኣለካ። ካብዚ እውን ርሂፅና ዩቱብ ጌርና ክንኣልዶ ዩቱብ ጌርና ንምንታይ እዚ ዩቱብ እያ ትኸፍለና ዘለካ? ኣብ ቢዝነስ ዓለም እንተኣቲካ ናይ ቢዝነስ ትካል ክፈት። ኣብ ሃገራዊ ጎስጓስ ዘለካ ናይ ሃገር ኣበርክቶ እየ ክተበርክት ዘለካ። ብክልተ ኢድካ ኣይብላዓን እዩ። በዚ ናይ ሃገር በዚ ናይ ቢዝነስ ኖ ሃገር ተኮይና ሃገር እዩ። ብዛዕባ ቢዝነስ ተኮይኑካ ኣንፃር ናት ሸው ናትካ ክፈት፣ ረሃፅ ናትካ ክፈት፣ ድኳን ናትካ ክፈት። ድምፂ ህዝቢ ኣይሽየጥን እዩ። ኢንተርቪው ናይ ፕረዚደንት ይኹን ኢንተርቪው ዋላ ናይ ካልኦት መራሕቲ ሓለፍቲ ይኹን ኣብቲ ዩቱብ ኣሎ። ካብ ዩቱብ ሰሪቅካ ከም ናትካ ምሲልካ እንድሕር ኣውቲ ሕልፎ ኮንካ እዚ ስርቂ ቪውስ ክትኣሪ ኣነ ይክፈልኒ ኣነ ንፅሄ ኣነ ጲላጦስ እዩ ብዚ ዘመን እዚ ክትሕሱ ይትፈት። ሓሳዊ ኣብ ዘመን ግዜ ይብሉን መታለሊ ግዜ ይብሉን። ኣብ ዘመን ኣብዚ ሓንቲ ዲስክ እዚ ዓለም ተቐሪባ ዘላ እዛ ዓለም ብምልእታስ ኣብ ሓንቲ ነጥቢ ኣብዚ ሓንቲ ነጥቢ እየ። ከምዛ ናይ መርፊ ኣንጥብላ ከምዛ ናይ ፒሮ ኣንጥብላ ከምዚኣ ገርኩም ዓለም ኣብ ከምኡ ተኣኪባላ ክትሕሱ ይትኽእልና። ተሰሪቅካ ስኻ ኣይኮነ ክንደም ተምረቀቕቲ ዝበሃሉ ከማን ክሰርቁ ይክእሉ እዮም ኣብ ዘመን ዘለ። ስለዚ ሰራቅቲ ኮንካ ሰራቂ ኢካ ሰራቅ ናይ ህዝቢ ድምፂ ትሰርቕ ብስም ህዝቢ ትሽቅጥ ተታልል ደሎን ደለን ኢንፎርሜሽን ተመሓላለፍ። ስለዚ ነዚ ከዓ እቲ ህዝቢ ከዓ ናይ ገዛ ርእሱ መፅናዕቲ ክግብር ኣሎ።
እንታይ ድብል ዘሎ እንታይ ስራሕቲ ክንከታተል ኣለና ማሕበራት ኣሎ ናይ ኣውራጃ ኣውራጃ ማሕበር ንዓና ንኤርትራውያን ኣይድልየና ኣነ ኤርትራዊ ጥራይ ክኸውን የድል ልዕሊ ኤርትራዊ ማንም ኣነ ኣውራጃ ኣይጠቕመኒ ዓሌት ኣይጠቕመኒ ሃይማኖት ኣይጠቕመኒ ሃይማኖታዊ ተኮይኑ ከ ነታ ሃይማኖት ናተይ ንዑ ጥራይ ኣነ ከኣምነሉ ደለኒ እምበር ነቲ ናይ ካልእ ሃይማኖት ከቃልል እውን ኣይፈቀደኒ ክርስትያን ተኮይኑ ብክርስትና ይጥራይ ኣነ ከኣምን ኣለኒ እቲ ክርስትና ክገብሮ ዝኽእልካ ክገብር ኣለኒ ኣስላማይ ተኮይኑ እቲ ናይ ኣስላማይ ዘሎ ንዑ ከማልእ ኣለኒ ኣነ ከኣብኡ ክፀድቕን ክሓጥን በቲ ሕጊ ጥራይ ክኸይድለን እምበር ነቲ ናይ ሃይማኖት ምስልምና ከቃሎ ይብሉ ነቲ ናይ ክርስትና ከቃሎ ኣይግባኣኒ ወላ ብኦርቶዶክስ ጴንጤዶ ኣብ ቆንፅስ ምቅላል ኣሎ ሕጊ እግዚኣብሄር እግዚኣብሄር ጥራሕ ይፈርዱ ዳኛ ኣሎ እግዚኣብሄር ፅቡቅ ግበር ንመን ንማንም ሰዓብ ንመን ነቲ ፈጣሪኻ በቲ ናትካ ዝጥዕመካ መንገዲ ኸይድ እቲ ድፈርድ እንደይፈርድንካ ንዑ ምልከት ሕጂ እጂ ኣብዚ ከዓ ንሕና በላሕትን ረቀቕትን ክንከውን ምክንያቱ ሓንቲ ኤርትራ ክንከውን እንተኮይና ንሱ ክንኣምን ኣለና ከምኡ ኢሎም እዮም ተሰዊዖም ኣቦታትና ከምኡ ኢለን እዮም ተሰዊዐን ኣዴታትና ከምኡ ኢሎም ሰምኪኢሎም ኣቦታትና ንኣሕዋትና ሃገር ስጋዕ ሕጂ ከዓ ብከምኡ እያ ትሕሎ ዘላ ዕድሜኹም ሙሉእ ኣብ ኤርትራ ብዛዕባ ኣውራጃ ማሕበር ሪኢኹም ትፈልጡ ዕድሜኹም ሙሉእ ብዛዕባ ኣውራጃ ሲ ገለ ነገር ፍልይ ዝበለ ጉምታ ወይ ገለ ከምዚ ግሩፕ ሪኢኹም ትፈልጡ የለን ንሕና ደቀ ጉሎክዛይ ንሕና ደቂ ሓማስና ኢልካ ማሕበር ከመን ኣይትግብርና ኣበይ ገዛኻን በራበይ ዓድኻ ዘይትፈልጠሉ ዞባደ ዓበን ኣለና ኣበይ ገዛኻ ጥራይ ትፍልጥ ኣበይ ዓድኻ ምክንያቱ ጋሽ ባርካይ ዓድኻ ንዓ ኣቦካ መበቀል ኣለዎ ብዓዲ ንስኻ ግን ጋሽ ባርካ ዓጋቻ ሕጂቲ ውራጃ በዓልኹም ኣምፂኹም ገዚኡኹም ብውራጃ ነቲ ድነበረ ፍቅሪ ናይ ህዝብን ናይ ሃገር ንምክፍፋል እዚ እውን ሓደ ካብቲ ኣንፃር ሃገር ዝጉስጎስ ዘሎ እዩ ነዚ ከዓ ደው ክንብል ብለን ካልኣዩ እዚ ሶሻል ሚድያ ምናልባት ኣነ ካልእ ኣውራጃ ክኾኑ ክእል ናብዚ ናተይ መደብ ናተይ ኣውራጃ ጥራይ ክትመፅእ ኣነ ኣይደለን እዩ ኩሉ ኤርትራዊ ንዓይ ብልየን ዓይነ እዩ ዓዲ ድብለና ኣይፈትን እየን ብዓዲ ድጉስጉሰና ኣይፈትን እየን ብውራጃ ድጉስጉሰኒ ሰብ ኣነ ኣይፈትን እዩ እቶም ብውራጃነት እዚ ኣውራጃ ናይ ሄኖኮ ናይ ካልእ ኣውራጃ እዩ ነዚ ውራጃ ዝንዕብዮ ኢልኩም ካ ናይ ካልእ ኣውራጃ ትኸዱ ሰባትካ ንስኹም ከማን መግለፂ ድንቁርናኹም ወይ ድንቁርናኽን እምበር ኣውራጃነት ዝበሃል ናይ ሰነፍ እዩ ኣብዚ ዘመን ዘለናዮ ረሳሓ ዕምሮ ዘለዎ ሰብ ብዛዕባ ኣውራጃን ዓድን ክጉስጉስ ዝውዕል ጥራይ ኣብ እምሪ ዩ ረሲዮ ምሕፃብ ኢሎ ድልዮ ምፍዋስ ኢሎ ድልዮ ነዚኦም ብኸመይ ነፈውሶም ብኸመይ ነቲ ረሳሕ ሓንጎሎም ንሕፀቦም እዚ ከዓ ናይ ነፍሲ ወከፍ ኤርትራዊ ናይ ንቕሓት ዘለዎ እዩ ሕጂ እዛ እንታይ እዩ ሃገራዊ ንቕሓት ጎስጓስ ክንገብር ኣለን ሃገራዊ ንቕሓት ጎስጓስ ንመን ይጠቅም ንሃገር ንመን ጠቅም ንህዝቢ ንውልቀ ይኮነ ንጠቅም ኣነ ብውልቀይ ተሰዲደ ንውልቀይ ንውልቀይ ንድሕር ኮንካ ኖ ንውልቅካ ግን እንታይ ይብሉ ምስላት ኣቦታትና ኣሎ ተመሊስካ ትረድኦ ሲ ሓዲግካ ዮ ትእቶ ድበሃል ምስላ ኩሉ ኤርትራዊት ሓውና እዩ ኩሉ ኤርትራዊት ሓብትና እዩ ነቲ ዘሎ ጉድለታት ኣሪምና ንዓና ክጥዕመና እዩ ንማንም ንመንግስቲ ገለ መለኒ ህግደፍ ክጥዕመ ገለ ህግደፍ ሕጊ ሕጊ ናይቲ ሃገር ህግደፍ እዞም ዘለዎ ኣቦታትና እናኣረጉ እናሞቱ እናተሰብኡ እናተሰብኡ ክድለዉ እቲ ህጊ ደፍ ድበሃል ግን ሕጊ ዝባዊ ግንባር ንዲሞክራሲን ፍትሒ ንትለሓደ ውድብ ሓለዋ ናይቲ ሃገር ሕጊ ናይቲ ሃገር ንዑ ኢሉ ዝድንግፅ ንዑ ኢሉ ዝሰግድ ሰብ ከ የለን እንታይ ዳ ከም ሃገር ከም ህዝቢ ሓድነትና ክፀንዕ ስለ ዘለዎ እንተተበቲኑ ከዓ ብዓደ ከጥቁዕና ስለ ዝኽእሉ እዩ ብዙሕ ህዝቢ ይኮነን ሃገር ዘድሕና ንቕሓትን ውዳቤን እዩ ዘድሕን ንሃገር መኸተ እዩ ዘድሕና ንሃገር ተፃዋርነት ካበይ ድመፅእ ካብቲ ንቕሓት ሓያል ስነ ኣእምሮ ኣቋውማ እንድሕር ኣለዎ ሕብረተሰብ ሕብረተሰብ ኤርትራ እዩ ውድብና ውድብ ህዝባዊ ግንባር ብተፈጥሮ ቦታትና ካ ከምእዮም ፀላኢ ይፈልጡ ፈታዊ ፀልኡ ይፈልጡ ድኻ ፈልጡ ፅጋብ ይፈልጡ ጥሜት ይፈልጡ ሽግር ይፈልጡ ፀላም ይፈልጡ ብርሃን ይፈልጡ እዚ ንቕሓት እዩ ካብዚ ወፃኢ ሕጂ እዚ ናይ ዓሌት ናይ ኣውራጃን ኢልካ ኣብዚ ናይ ሄኖኮ ናይ ኣክስቶ ኣውራጃዮም ድመፁ ኣነ መን እያ ኣብ ዓድካ ኢለ ክሓትት ኣይደልኒ ንዓይ እውን ዝሓተኒ ሰብ ምላሸይ ገፁ ምግጫፍ ተዘይኮይና ንፁር ናተይ ኣየለን ኣነ ኤርትራዊ የጥራሕ ኣሎ ከምዚ ናይ ክስቶ እዩ ከምዚ ድብል ሱ ዓዳዊ ሱ ጎስጓስ እዩ ናይ ገዛ ርእስኹም ሕማም ክህልወኩም ይኽእል ኣምፅእ ግን ኤቪደንስ ዝበሃል ኣብ ክስቶ ይከታተል ኣይትከታተል ፀርፍ ትፀርፍ እያ ዝገለ ብፀረፍክዎ ሰብ ተሎ ብውልቂ ኣምፅእ ኤቪደንስ ዝበሃል ኣሎ ጭብጥጣ ክተምፅእ ዘለካ ስለዚ ብዙሕ እዚ ስደት ግን ናይ ብዙሕ ጭንቀት ኣእምሮ ስለ ዘሎ ኣእምሮና ዝተጨነቕና በቶም ዘይተጨንቁ ወይ ንሕና ድሓንቲ ኮይናካ ነቶም ዝተጨንቁ ኣሕዋትና ኣብ ንቡር ክንመልሶ እዚ ኤርትራዊ ሓላፍነትና ኤርትራ እንታይ ደሊ ኣብ ሓደ ኣካል ኣብ ሓደ ተምሳል ኣብ ሓደ ቅርዓት ዓዲ ምእካብ ንሃገርን ህዝብን ከዓ ደው ምባል ዘለካካ እጃምካ ምብርካል ውዳቤታትካ ምሕያል
ዕጥቀታትካ ምሕያብ ዕጥቂ ሃገራዊ ንቕሓት ይኽእል ይኮን በንጂ ፈንጂ ቦምባ ቀላሽን ኣይኮነ ዕጥቂ ሃገራዊ ዕጥቂ ማለት ኩሉ ግዜ ሃገራዊ ንቕሓት እዩ ሃገር ትደልዮ ፍቕሪ ሓድነት ሰላም ቅሳነት እዚኣ ትደሊ ንሕና ካዞም ኣብ ደገ ደለና ኩላና ክንፋቐር ኣለና ልዕሊ ሰላም ካልእ የለን ክቡር ኣብ ዝዓለም 10,000 ሰማዕታት ከፊልና ድሮ ነቲ 10,000 ሰማዕታት ዝኸፈልናሉ ሕጂ ደቂሶሞ ዝፀንሑ ጭፍራ ይወፁ ኣለዉ በቲ ሓድሽ መንግስቲ ተተኪኡ ዘለካ መሬትኩም ተቐበሉና ኢሎም ከዓ ድሮ ፃውዒት ወሲዶም መሬትና ንምቕባሉ ኣቦታትና ከይዶም ኣሎ ማለት እዩ ንዕለት ክንደይ ወፁ ካብኡ ወርሒ ክንደይ ወፁ እሱ ንዕኦም ንግደፎ ነቶም ኣቦታትና ተላኢኹም ዘለዉ ልኡክ ህዝዋ ጉንባር ልኡክ ሃዋርያ ካብ ህዝዋ ጉንባር ጌጋ ይርከብ ናይ ውልቆ ህልዎ ክእል እዩ ናይ ሃገር ግን ጌጋ የለን ስለዚ እቶም ተላኢኹም ዘለዉ ንዕለት ክንደይ ወርሒ ክንደይ ወታደር ናይ ትግራይ ካብቲ ቦታ ክወፅእ እዩ ሕጂ ክንሪዮ ኢና ወርሒን ክንደይን ዕለትን ንፀበ እቲ ፀሓይ በሪቂ ኦረዲ እቲ ንፋስ ናይ ሰላም መፅእ ኣሎ ሙሉእ ሰላም ክገብረልና ኩሉ ግዜ ድሌትና ትምኒታት እዩ ብድሌትን ትምኒትን ጌርካ ግን ድሮንድሮን ሙዚቃ ናይ ኣምሓርኛ ወሊዕካ ክዳን ናይ ኣምሓራይ ተኸዲንካ ምስዕሳዕ ግን ኣይኮነ ነብሲ ወከፍ ክንፈልጦ ዘለና ስለዚ ደለካ እዮ ኣይኮንካ ስለ ሕጊ እዮም ክቕበልዎ ዘለዉ ዝተቐበልዎ ምስ ወፁ ኩውን ምስ ገበረካ ምስ ጎረቤትካ ፍቅርን ሰላም ነድሊ ብፍቅርን ሰላም ንነብር ሶም ዓዶም ኣለዉ ንሕና ዓድና ኣለና ብሕጊ መሰረት ኣባና ክሰርሑ ክእሉ ንሕና ከዓ ብሕጊ መሰረት ኣብኦም ክንሰርሕ ንክእል ጉዳይ መንግስቲ ስለዝኾነ ጉዳይ ሃገር ስለዝኾነ እዚ ናይ ክልቲ ረብሓ ናይ ሕብረተሰብ ናይቲ ጉርብትና እዩ ዝቀኒ መንግስቲ ብምልከት መንግስቲ ከምዝ ተዛሪቡ ኣሕዋት ኢና ከምዚ ዶሚና ዓንተወይ ገለ መለትን ክፍ ኣቢለይ ነይሩ መን ሓደ ከባኹም ዑስማን ሳልሒ ስንታይ ድ ተዛሪቡ ይበለኒ ኣበ ንገለ ሓቲት ነምር ሓደ እተዘይተጋጊ ኣሕመድ ስንታይ ይብል ነይሩ ዑስማን ሳልሒ ዶብ ኣይጋርደናን እዩ ዶብ ኣይጋርደናን እዩ ትርጉም እንታይ እዩ ዶብ ኣይዓግተናን ሕጊ ድዓግተና እምበር ዶብ ኣይዓግተናን ሕጂ ክትፈልጥዎ ዘለኩም ቶም ትግርኛ ዘይንፈልጥ ኢና ዋላ ፀገም ዘለኩም ዶብ ኣይጋርደናን ወይ ክልክለናን ዶብ ሰላም እንተሎ ይክልክለናን እዩ ናይ ሓባራዊ ርዲኢት ኣሎ ነቲ ዶብ ብሕጋዊ መሰረት ኢካ ትሰግሮ ስለዚ ኣይክልክለካን ኤርትራ ናይ ገዛ ርሲ ሃገር ምዃና መንግስቲ ኤርትራ ትበሃል ኣለ ኣይትያካ ኢትዮጵያ ትበሃል ሃገር ኣላ ዶብ ኣይክልክለናኒ ግን ትርጉም ኣብ ካል ኣይተሽርፎቶ ናይ ትግርኛ መሽረፍቲ ወይ ንትግርኛ ጉቡእ ዘይትፈልጥዎ ቅድም ስዋሶ ተምሃሮ ዶብ ኣይክልክለናኒ ክብል ከሎ ዑስማን ሳልሕ ወ ኣይክልክለናኒ ብሕጊ ሕጊ እኮ ይኸልኪልና ዶብ ጎቦት ይኸልኪልና ሕጊ እኮ ኸልኪልና ዘይምርድዳይ ሰላም እንተሎ ግን በቲ ሕጋዊ መሰረት ክንከይድና በቲ ፈንጂ ዘለዎ ፀራዊት ኮይ ትከይድና ካፅባሕ ንገብ ፅርግያ ኣሎ ፅርግያ ንኢትዮጵያ ተኣቶ ብኢትዮጵያ ካብኡ ትምለስ ብኣየር ተሎ ብኣየር ትኸይድ እዚ ኣይክልክለካ ድኽልክለካ ግን ደይ ሰላም እዩ ድኽልክለካ ሰላም እንተሎ ግን ድኽልክለካ የለ ቃል ብቃሉ ዘይትርጉሙት ናይ ዑስማን ሳልሕ ስቕልኩም ትምድሩ ትዕጭድሩ ገለመለ ናይ መለስ መቃብር ኣቐሚጡዶ ገለመለ ገለ እዚ ስልካ ህብቶት ኣይተሃውቱ ንህዝቢ ኤርትራ ደይኮነ ንህዝቢ ዓለም ነብስካ ይተታለል ነብሲ ወከፍ ኣብ ዘመን ምትላል የለ ስለዚ ኣብ ከምዚ ደኣ በላሕቲ ንኹን እቕረቕረ ንበሃል ነቲ ዘሎ ሰላም ንሕና እሱ ኸማ ንዝኸፈልና ኣሎ ብሰላም ክንዕረቕ ኢሉ መንግስትን ህዝብን እልልታ ይብላ ኣሎ ድሕሪ ሰላም ድሕሪ ዕርቂ ድሕሪ ሰራዊት ምውፃእ ከዓ ንሪኦ ሓቢርና ከምኡ ስለዝበለ ግን ምጥቃዕ ምስዕሳዕ ገለመለ ገለ ኣይኮነ ቅድም ካብቲ ቦታና ክወፅ ኣለዎ ንመዓስ ወርሒ ዕለት ትፈሪምዎ ዘሎ ኣካል ፈልጦ ኣነ ንስኹምን ኣይንፈልጡና ስጋዕቲ ሓበሬታ ዝመፅእ መንግስትና ጥራይ ናይ ዝደለነ ህልው ኩነታት ጌጋታትና እናቀረብና ሓበራዊ ምርድዳእ ክንገብር ኣለና ንቕሓት መሰረታዊ ዕላማ ናይ ወዲ ሰብ እዩ ንቕሓት እንተዘይብሉ መሰረታዊ ዓወት ዝበሃል የለን ንቕሓት ክንብል ከለና ግን ብኣፍ ጥራይ ኣይኮነ ብኣፍ ጥራይ ስኢካ ምምዳር ምፅሓፍ ድሕሪ ኮምፒተር ኮንካ ኣይኮነ ሃገራዊ ክትከውን ሃገር ትደልዮ እንተሓቶን ግበር ሃገር እንታይ ትደሊ ውዳቤ ትደሊ ንቐሑ ክትከውን ትደሊ ኣባል ክትከውን ትደልየካ ሃገር ጥርኑፍ ክትከውን ትደልየካ ኣብ ልምዓት ክትሳተፍ ትደልየካ እጃምካ ክተበርክ ትደልየካ ኣብ ዲያስፖራ ዋላ ነዚ ኩሉ እዚ ቀጥዕታት ኣለውንናቱ ገገዛ ዓፅያ ሰብ ግን ብኮምፒተር ክትልፍልፍ ክትዛረብ ትኽእል እዩ ዓቕሚ ኣሎ ኣብቲ ሓቀኛ ግን ዳኛ ኸማ እንትኸውን ወረ ኣብ ኢምባሲ ኣሳይሎም ክትሓትት ኣለዋ ክሓትት ኣለዎ እቲ ኢንተርቪው ደግበራ እኳ ይተጋቢ ግልምለ ሓደ መዓት ኣለዉ ስቂኢሎም ናይ ገዛ ርሶም ሕማም ዘሎ ከምኡ ኢሎም ልፍልፍ ነይሮም ኣብቲ ወግዓዊ መልሲ ኣይንሃብ ክትሓልፍ ግን የለን ሓንቲ ሕማቅ ቃል ወግዓዊ መልሲ ይንሃብ ወላ ሓንቲ ቃል ግን ኣይትሓልፍን ምክንያቱ ሚድያ እንድሕር ኣለና ነዚ ሚድያ ዓቕምና ደፈቅዶ እንቋፃፀሮ ግድን
ናይ ነብሲ ወከፍ ኤርትራዊ ከዓ እንታይ ካ ትደሊ? ሰላምን ፍቅርን ሓድነትን ትደሊ። እሱ ከዓ እዩ ንቕሓት ዝበሃል፣ እሱ እዩ መሰረታዊ ዕላማታት ዝበሃል። ክትጅምር ከለካ ሓደ ሶሻል ሚድያ ወይ ሓደ ዕላማ ወይ ሓደ ድኳን እንዳ ባር ተኮይኑ እንታይ እንታይ ባሪካ ትሸይጥ፣ እንዳ ክዳውንቲ ተኮይኑ ክተውፅእ ከለካ ለቸንስ ኣለዎኩ። እነዚ ክትከፍቶ ከለካ ከዓ መጀመርያ መሰረታዊ ዕላማታት ክልወካ ንፁር ዕላማ ተፈላጥነት ድዩ ቢዝነስ ድዩ ወይሲ ፀገም ኣንፃር ናይ ካልእ ሚድያታት ምዕናው ድዩ ዕላማታት ክልወካ ኣለዎ። እዚ ካብዚ ኮኮሪካ ምካት ነናይ 20 ነናይ 30 ጉሩብ ምግባር እዚ ነዚ ሚድያታት ንምድኻም ወይ ነቲ ህዝቢ ኣብ መንጎ ሕንፍሽፍሽ ፈጢርካ ስምካ ምዕባይ ዝግበር እዩ። እዚ ንዝን ክስቶን ክስቶን ክንብላይ እንደሊ ግን ኩሉ ግዜ ምሳና ስለ ዘለዎ ኣስማቶም ምጥቃስ ዘድሊ ነገር ኣይኮነን፣ ግን ፍሉጣት እዮም። ካብዚ ኮኮሪካ ከትካ ነናትካ ኣንቆራ ፈሊካ ናይ 4 ሰብ ናይ 10 ሰብ ናይ 3 ሰብ ናይ 5 ሰብ ሶሻል ሚድያ ናትካ ክጅመር ከሎ እንደገና ተመሓላልፍ፣ እንደገና ገሌካ ትሽቅጥ፣ ገለ ናይ ኢንተርቪው ትውልዕ፣ ገለይ ትወሊዓ ትኸይድ። ስለዚ እዚ እቲ ቀንዲ ደይራዳድኣና ዘሎ ዝብል ርዲኢት ኣለና። ነዚ ብምንታይ ንፈትሖካ? ብሓቂ ብንቕሓት ብውዳበ ብኤርትራዊ ምኳን። ኤርትራዊ ንክትከውን ቅድም ህዝብን ሃገርን ኣፍቅር። ኤርትራዊ ንክትከውን ቅድም ህዝብን ሃገርን ኣፍቅር። ህዝብን ሃገርን እንታይ ዘሎ? ሕድሕድ ምክብባር፣ ሕድሕድ ምፍቕቓር፣ ሕድሕድ ምትሕልላይ፣ ሕድሕድ ምትሕግጋዝ፣ ሓወይ ሓብተይ ምባል። ብዛዕባ ሃገርካ እንታይ ኣሎ ኢልካ ንጉሆን ምሸትን ኣብቲ ዘሎ ከባቢካ ድሃይ ምፍላጥ። ውዳቤታ ትደሊ ክትውደብ ኣለካ፣ እጃምካ ክተበርክት ኣለካ። ሃገር ተሓቶ ናይ ስድራ ሰማእታት ኹን ካልኦት ኹን እዚ ገይረ እንዳልካ ፌስቡክ ኣብ ፅኤ ኣኪብናዶ ገለመለ እሱ ይኮነ ንሱ ወቅፍ ስድራ ቤት ኣብዚ ክንሕዝ ግባኣና። ሓደ ስድራ ቤት ክሕዝ እንታይ ኣነ ሕማቅ ዓፋፍቲ ኮይነ ሓንቲ ስድራ ክኣልልን እዚ ሕጂ ኣለና ደይብልና ካይኮነ ጥራይቲ ምሕደራ ይጠፋኣና ኣሎ ጥራይት ምሕደራ ይጠፋኣና እምበር ኣነ ሓንቲ ስድራ ቤት ከዓ ርክብ ኣብ ዓመት 300-400 ድስእን ሰብ ኣሎ ኣብ ዓመት ሓንቲ ስድራ ኢካ ተኣሊ ዘለካ ከምዚ ዓኻ ሕልናዊ ዕግበት ኣለካ። ሕልናዊ ዕግበት እንተለካ ንስኻ ብሕልና ትነብር ኣለካ። ብሕልና እንድሕር ትነብር ኣለካ ካብዚ ዳዓቢ ሃብቲ የለን። እዚ ካይቲ ኤርትራዊ ድበሃል። ኤርትራዊ ንሕልኑ ኢሉ መስዋእ ትኸፍል፣ ንሕልኑ ኢሉ ሃገርን ህዝብን ኣፍቅር፣ ንሕልኑ ኢሉ ኣስንክር ብሕልና ይንበር ብፍቅሪ ሃገር ኩሉ ድስንክል ኩሉ መስዋዕቲ ድኸፍል። ስለዚ ኩሉ እቲ ሃገር ተሓቶ ንሕና ሃገራውያን ህግደፋውያን ኢና ክንብል ተኮይና ህግደፍን ሃገርን እንታይ እያ ትደሊ ግን ቅድም ክንፈልጥ ኣለና። ነንሕድሕድና ምወቕቃስ፣ ነንሕድሕድና ምውንጃል፣ ኮሬልካ ናትካ ገዛ ምኽፋት፣ ኮሬልካ ናትካ ኣሰር ምግባር። እዚ ባ እንዳኮስተ ገዛ ክስቶ እንዳኮስተ ሸር ደይ ትብል፣ ክስቶ እንዳኮስተ ላይክ ደይ ትገብር፣ ክስቶ እንዳኮስተ ጥራይ ተከታተል፣ ክስቶ እንዳኮስተ ጥራይ ድኸይድ። እዚ ናትካ ቢዝነስ ኣይኮነ ኣይ ዞል ሰብ ሳሙኤል ኣርኣዛር ኣብዛ ናተይ ክከታተልቲ ኮይኑ ምስ ግዙ እዩ ጥራይ ድኸይድ። ሳሙኤል ኣርኣዛር ምዝ ኣርእስቲ ናተይ ጥራይ ድኽይድ። ሳሙኤል ኣርኣዛር ሎሚ መፅኡ ፅባሕ ይመፀን ድሕሪ ፅባሕ ይመፀን ሳሙኤል ኣርኣዛር ዘለዎ ሽግሩ ፀገሙ ሱ ጥራይ ይፈልጦ። ንምንታይ ታርጌት ገብሮ ንሳሙኤል ኣርኣዛር ኣነ ሸር ደይ ገበርካ ለይለ ላይክ ደይ ገበርካ ለይለ ኣብ ናተይ መፅኻ ደይ ተኸታተልካ። እዚ ኤርትራዊ ይኮነን እዚ ናይ ኤርትራዊ ክራይተርያ ከማን ኣይኮነን። ዝጠባይ ኤርትራዊ ከም ዝበሃል የለን፣ ቀጥዒ ከምዚ ድበሃል የለን። እዚ ናትካ ቢዝነስ ተኮይንካ ቢዝነስካ ካሊእካ ክትከፍድ ኣለካ። ክስቶ እንዳክስቶ ክዘውር ኣሎ፣ ክስቶ እንዳክስቶ ክዘውር ኣሎ። እዚ ማሕበር ኣይኮነ ምንክኤል ኣይኮነ ገብርኤል። ሶሻል ሚድያ ሃገራዊ ንቕሓት እዩ፣ ውዳቤታት እዩ። ኣብ ሓደ ተወዲብካ ንስኻ ትደለካ ይኮንካ ኣብ ድጥዕመካ ግዜን ሰዓትን ክትከታተል ይደለካ እምበር ላይክ ደይገበርካለይ ብሎክ፣ ሸር ደይገበርካለይ ብሎክ። ኣብ ናተይ ደይመፀ ፅልኢ፣ ኣብ ናተይ ደይመፀ ደይመፀልካ ሕሜታ፣ ስርቂ፣ ሓሶት። እዚ ኤርትራዊ ይኮነን። እዚ እቲ ቀንዲ ቫይረስ ኮይኑና ዘሎ ኣብ ውሽጥናቶም ህግደፋውያን ኢልና ብኣፍና ንጭድር። ህግደፍ ክትከውን ህግደፍ ተሓቶ ግበር። ኣብ ድሕር ገዛካ ኣምባሳደር ኣይትፈልጥ፣ ቆንስል ኣይትፈልጥ፣ ወላ ውዳቤታት ኣይትፈልጥ፣ ወይ ፒኤፍዲጂ ኣይትኸውን። ኣባል ህግደፍ ኣይኮንካ፣ ኣባል ማሕበረኩም ኣይኮንካ። ስቕ ኢልካ ኣብ ምዕንዳር ንምስዕሳዕን ከይድካ ኤርትራዊ ኣይገብረካን። ቅድም ነዞም ረቑሒታት እዚኦም ማለት ድሌትካ ፀሓፍ፣ ድሌትካ ተዛረብ። ካብኡ ሓለፈ ተረፈ ከም ኤርትራዊ ከዓ ድሌትካ ክትዛረብ ትክልቲ ሕሉፍ ትኹን። ሕሉፍ ኮንካ ግን ኣይትቕረብ። ካብቲ ዳውን ዳውን ዝብል ዘሎ ፅርጊ ኣነ ዋላ ሓንቲ ፈልየ ኣቅሪበ እዮም ኣይፈልጥን ከምዚ ዓይነት ሰባት ደየሉ ኣብ ሃገርን ህዝብን ብዙሕ ግዜ ተፃሓፉ ብድሙኹን ዋላ ብንጭዋ ዋላ ብጫቆይ ተፃሓፉ ምስለ ካልእ ይብሉ። ሃገራዊ ይኮንካ ሃገራዊ ክትኮን ሃገር ተሓተ ደውበል ክልተ ካሚእቲ ምክፋል ሃገራዊ ትገብሮም ሰባት ኣለው ድመስሎ ሕሽነት ክልተ ካሚእቲ ጉቡ እዩ ሓላፍነት ቀረፂ በናፍጢ ኢካ ትከፍሎ መዓስ ኣብቲ ንስኻ ተሓተሉ እምበር መንግስቲ ይሓተካን
ኣብ ኤርትራ ንስኻ ኣነ ሓደ ነገር ደልየ ምስ ትብል ኦኬ ጉቡእካ ኣማሊእካ ዶ ሃገራዊ ኣገልግሎት ወዲእካ ዶ ውሽጢ ሃገር ዘለካ ናይ ሃገራዊ ኣገልግሎት ዝወዳእካሉ ወረቀት ኣምፅእ ኖ ነሳብ ደገ ዘለኹ ናይ ደገካ ሕጊ ኣሎ ኣብቲ ሃገር እጃሙ ዘይሳተፍ ሰብካ ወይ ከዓ ብኣካል ዘይሳተፍ ክልተካ ሚእቲ ክኽፍል ኣሎ ሳኸላ ትካዶ ነቲ ቀጥዒ ስኻ ተሓተ ዘለካ ቀጥዒ ትመልእ እምበር ዝሕሉፍ ሃገራዊ ኮይኑስ ክልተካ ሚእቲ ኢላ ከምቲ ኢላ ኢዳዋ ጠሚራ ትዛረብ ኣሎ ክልተካ ሚእቲ ገይረኢልካ ኤርትራዊ ኣይኮንካን ኤርትራ ተሓቶ ካልእ ኣሎ ብዙሓት ኣለው ንዓኻ ክብሉ ንዓይ ክብሉ ጋሕ ዝብሉ ብቲ ሃገር ሰማዕታት ኣለው ስድራ ሰማዕታት ነፍሲ ወከፍ ናሓ ሓደ ስድራ ቤት ክንሕዝ ግባኣኒ ናይ ነፍሲ ወከፍና ሓላፍነት እዩ ስንኩላን እውን ኣለው ይወልዱ ይዝምዱ ንዕኦም ውን ክንሕግዝ ግባኣና ንዚ ምግማዓስ ኢና ግን ክንውደብ ኣለና እቶም ርእሰ ማል ዘለኩምን ኢንቨስቲ ክትገብር ተልካ ንኡጋንዳ ንጅቡቲ ይኮንካ ንትኸይድ ኣብቲ ሃገር እቶም ኣብኡ ዝሰርሑ ዜጋታት እዚ እውን ንገዛ ርእሶ ሓደ ካብቲ ሃገር ተሓቶ ተማልእ ኣለካ ማለት እዩ ሃገራዊ ክትከውን ኡጋንዳ ከይድካ ቢልዮናት ኢንቨስቲ ምግባር ኣይኮነ ሃገራዊ ይገብረካ እዩ ኢንቨስቲ ክትገብር ንሃገርን ህዝቢ እንድሕር ኮይኑ ኣብ ሃገርካ ክትገብር ኣለካ ሓደ ውሕስነት ናይ ገንዘብካ ኣሎ ውሕስነት ናይ ህወትካ ኣሎ በቲ ከዓ ዜጋታትካ ተኣሉ ኣለካ ማለት እዩ ስለዚ ሃገር ትቅይር ኣለካ ሃገራዊ ተሓቶ ትገብር ኣለካ ማለት ካብ ሃገር ሸፊትካ ኡጋንዳ ሓንሳ ሴፍ ገይሮም ቆርፆካ ሓንሳ ኢድካ ቆርፆካ ሓንሳ ከዓ እቲ ገንዘብ ከይረእካ ጠፍእ ጌርካ ማለት እዩ እዚ ሕጂ እንታይ እዩ ኩሉ ግዜ ዝኸ ናይ ሃገራዊ ወላቶም ምሁራት ትበሃሉ ኣብ ሃገር ኤርትራ ክተበርክት ኣለኩም እጃምኩም ሓኪም እንትኾንካ ናይ ሕክምና ናይ ቴክኖ ትኾንካ ናይ ቴክኖ ናይ ኢንጂነር ትኾንካ ናይ ኢንጂነር ምሁር እውን ክተበርክት ኣለካ እቶም ተራ ዝኾነ ዝኾነ ክንሰልካ ኣታዊታት ናቱካ ልክዕ ከም ኣኻ ዓቕምና ክነበርክት ኣለ ነዚ ሃገራዊ ትገብረና እምበር ካልእ ስቂኢልካ ምጭዳርን ምፅሓትን ኣነ ትርጉም ዘለዎ ኣይብልኒን ትቐንዲ ምስስማዕ ዝኸልኣና ዘለካ ኣነ ምባል ኣንነት ውልቃዊ ስምካ ክትዕቢ ኮሪኻ ናትካ ገዛ ትኸፍት ገዛና ድበሃል ምስል ኣሎ ገዛና ገዛ 20 ሰብ ኣለውና ሓምሳ ኣወል ብዘይ ፍቓድ ሰብ ንሰብ ኣብ ጉሩብ ኣይእቶ እዩ ሰለስተ ግዜ ኣርባዕተ ግዜ ኣብ ገለ ጉሩብ እትኹም ንለንቀነ ክዛረብ ኣይደለኹን ስቂኢለ ጥራይ ይወፅእ ንምንታይ ዕላማታትኩም ኣዛ ዓዲዕና ከጀመርኩም ንፈለጥ ዕላማታትኩም ሓሶት ዕላማታትኩም ምጥፍፋእ ዕላማታትኩም ደለ ሕሜታ ምህውታት ዕላማታትኩም ካልእ ውዲድ ዘለኩም ኣብ ውሽጢኹም እዩ ጉሩብ እንታይ ትርጉም ማሕበር ኣይኮነ ጉሩብ ምትሕግጋዝ ጉሩብ ፍቅሪ እዚ ከዓ ናይ ፅሊእ ይኮነ ትፈቐር ኣብዚ ገዛ ምፃእ ክትፃላእ ተደለካ ካልእ ገዛ ክፍ እንተዘይኮይኑ ካልእ ገዛ ከፊትካ ፍቅሪ ተምፆ ሰላም ተምፆ ነገር የለን እቶም ከምኡ ኢልኩም ትጉስጉሱ ነቲ ስማስማት ተውፅኡ ሓንገልኩም ናይ ገዛ ርእስኩም ሕማም እንተለኩም ሕማምኩም ዳኣምር ሕማም ደቂ ሰባት ገርኩም ከዓ ሕማምኩም ኣይተተዓባቢ ኣይተፈውሱ ክብል ደሊ ኣነ ስለዚ ናይ ነፍሲ ወከፍ ኤርትራዊ ጉቡእናን ሓላፍነትናን ምስ ንገብር ሃገራዊ ንቃሕትናን ውዳቤታትናን ክብ ምስ ዝብል ንሕና ቲ ሃገር ትደልዮ ህግደፋውያን ሃገራውያን ክንብል ሙሉእ መሰልን ሓላፍነትን ኣለና ንዝተጋጋይ ሕዋትና ክንእርም ኣለና ጌጋታት ኣብ ነንሕድሕድና ዘሎ ከዓ ይህን ምሂን ተባሂልና ክንፈትሕ ኣለና ካብኡ ሓለፈ ተረፈ ግን ውልቃዊ ትካልካ ክትዕቢ ህዝቢ ድምፂ ህዝቢ ምሻጥ ኣይፍቀድን እዩ ውልቃዊ ናትካ ቂምታ ክተብፅእ ውልቃዊ ስምካ ክትዕቢ ንናይ ገዛ ርእሱካ ገዛ ከፊትካ ምህውታት እዚ እውን ንገዛ ርእሱ ካብዚ ደኸፍዕ ሕማም የለን እቲ ሃገራዊ ህግደፋዊ ኣክትብልትኹምካ ግን ኣብ ሓደ መስመር ንምፃእ ኣብ ሓደ ቦታ ከዓ ተኣኪብና ንረዳዳእ ሃገር ተሓቶካ ጉቡእናን እጃምና ነበርክት ትብል ርድኢት ኣለኒ ስለዚ ፅኒ ኢልኩም ዝሰማዕኹም ንሎሚ ኣዝየ የመስግነኩም ኣዝየ ክብረኩም ኣብ ደለኩም ግዜ ኣብ ዘለና ግዜ ሓሳባትኩም ኣብ መለጋስ እውን ድሕራይ ትበሉ ቀፌታ ነብሰ ነቀፌታ እውን ኣብ ወርሒ ሓደ ግዜ ክልተ ግዜ ክንገብር ኢና ኣብኡ ኸማን እቲ ጉድለታት ናትና ክትነቕፉና ክትእርሙና ከዓ መሉእ መሰልን ሓላፍነት ኣለኩም ይብል ኣዝየ የመስግነኩም ፅኒ ኢልኩም ዝሰማዕኹምኒ ከም ትወትሩ ንብሎ ኩሉ ግዜ ክብርን መጎስን ነቶም ንስሌና ኢሎም ዝሓለፉ ሞባእ ዝሃገር ዝኾኑ ሰማዕታትና ይኹን ስንኩላትና መንኣስ ሰማዕታትና ስለዝኾኑ ንዖም ከዓ ክብርን ሞሳን ሓበርን ዝሰማዕ እዮም ወትሩ ዓወት ንሓፋሽ ቀኒለይ ሓንቲ ሙዚቃ ገይረ
Please leave a message. Okay. بناو دبره دو ولكان يركا بزخان حتوني راتنيلكا امنا يصباح ما درن غبرا بزخان حجيكن تغزيون اخيلو بحنت موسيقى غير فان وكمي If you wait